እኔ ዳንኤል አይኖቼ ተከፍቶ አየው ሲል አጠገቤ ያሉት ግን አላዩም። ነገር ግን ጽኑ ፍርሃትና መንቀጥቀጥ ወደቀባቸው። በዚህ ሰዓት ኤንጅልስ መልአኮችን ማየት ትጀምራላችሁ። ከናንተ መልአክ ጋር ኦፕሬት ማድረግ መስራት ትጀምራላችሁ። ይሄ የመንፈስ ዓለም ሌቭል በኔ ላይ ይገለጥ የሚል ሰው እግዚአብሔር የእንጀራ ልጅ የለውም ለሚፈልግ ሁሉ ይሰጣል። ውሰዱ በኢየሱስ ስም። ውሰጅ ውሰጅ ረቱ መገለጫ መልከቶ ማይ ለምሻ እኔ አለው። አቤት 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 ወደርኩህ እንደገና ወደርኩህ ጌታችን እንደላለ ቸሮ ጌታችን የባለስ በአንንቲን ቲቪ ቻናል ይጣብቁን። በአለን ከኛ ጋር ለተሳለፉ ኮዱኑ ጋበዝናችሁ። እሄዳለሁ ገና አይደዋለሁ ገና ክብር ለጌታ ይሁን። እስቲ ለጌታ በአዲስ ምዕራፍ አዲስ ለልታ አዲስ ማሪ አዲስ ሃሌሉያ ሃሌሉያ ሃሌሉያ። እስከዛሬ እንዳጨበጨብኩት ሳይሆን እስከዛሬ እልል እንዳልኩት ሳይሆን ዛሬ በአዲስ ጅማሪ አዲስ ለልታ አዲስ ዝማሪ አዲስ ምስጋና አዲስ አለኝ የምትሉ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዘመናት የማይሽሩት ጌታ፣ የሁሉ በላይ የሆነ ጌታ፣ ዛሬም የሚኖር እስከ ዘላለም ሕያው የሆነው ጌታ፣ ዛሬም የኔና የናንተ አባት የሆነው ጌታ፣ በዙፋኑ የከበረው ጌታ፣ ምንም ሊይዘው ያልቻለው ጌታ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ደስ ያለው ሲ ሃሌሉያ ብሎ ይጮህ ሲ አይሰማም። ጨለማ እየሰማ የማይወድ እየሰማ ዛሬ ለእግዚአብሔር ክብር አለኝ የሚል ሰው ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። አዲስ ጅማሬ አሜን። ትላንት እንደሚያውቃችሁ ሰው አያውቃችሁም። ትላንት በተጠራችሁ ዛሬን አትጠሩም። ትላንት የነበረ ድካማችሁን ቀብራችሁ ዛሬ ትሄዳላችሁ። ዛሬ በአዲስ ምዕራፍ ነገራችሁ ይጀምራል። አይሆንም የተባላችሁበትን አልፋችሁ ትሄዳላችሁ። እንዴት ባላችሁበት ነገር አትቆሙም፣ ጠልፋችሁ ትሄዳላችሁ፣ ተሻግራችሁ ትሄዳላችሁ። ማንም ሊይዛችሁ አይችልም። እግዚአብሔር ከእናንተ ጋር ነውና ትሻገራላችሁ። አልፌያለሁ በሉ እስቲ። ተሻግሬያለሁ በሉ እስቲ። ሄጃለሁ በሉ እስቲ። ሃሌሉያ። ወ ዛሬ ለሚሰማው አይመለከተኝም። ለእግዚአብሔር ክብር ማቅረቤን ብቻ ነው ማቋሜ። ሁኔታ አይዘኝም የሚል ሰው ለእግዚአብሔር ጩኸት፣ ክብር፣ እልልታ፣ ምስጋና። ወ ዛሬ ያለፈ ታሪኬን ቀብሬ በአዲስ ጅማሪ ከእግዚአብሔር ጋር አዲስ ምዕራፍ፣ አዲስ ታሪክ፣ አዲስ ማንነት፣ አዲስ ህይወት፣ አዲስ ከፍታ፣ አዲስ በረከት፣ አዲስ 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 አዲስ። ሃሌሉያ ሃሌሉያ። 2013 ላይ ቆሜያለሁ። ስለዚህ ዛሬ አምላኬን አከብረዋለሁ የሚል ሲል የሚል ሰው ለጌታ ክብር ሃሌሉያ። ጠላትን የሚያስጨንቀውና የሚያሸብረው የእናንተ እልልታ ነው። አሜን። እንደዚህ ስትስቁ አይወድም ጨለማ። ዛሬ በሳቃችን እናስደነግጠዋለን። ዛሬ ህይወታችሁ ላይ ሳቅ ይሞላል። ዛሬ የተከፈቱ የሆኑትን ሁሉ ተዘግተዋል ያላችሁበት ተቀብረዋል ያላችሁበትን ሁሉ በእጃችሁ ይገባል። ዛሬ ያለፈው ረስቼ ዛሬ አዲስ ነኝ በሉ እስቲ። ዛሬ አዲስ ነኝ በሉ እስቲ። ማለዳ ማለዳ አዲስ የሆነው ጌታ ህይወታችሁን አዲስ አርጎታል። በቃ አዲስ ሆናችኋል። ፎርሙላ ያስፈልገውም ስሌት አንፈልግም። አዲስ ሆናችኋል። አዲስ ሆናችኋል። ተቀይራችኋል። ተለውጣችኋል።
በኢየሱስም ተናገርኩባችሁ። ዘመናችሁ ይባረክ። ከፍታችሁ ላይ ማንም አይደርስም። የተወሰደ ይመለሳል። ያዘነ ይጽናናል። ደከመ ይባረታል። ሃሌሉያ! አጠገባችሁ ያለ ሰው ያቃችሁ አሜን። አጠገባችሁ ያለ ስላችሁ ወንድም እህቶቻችሁ ራስ ያቃችሁ አያውቃችሁ። ያመነ ሰው ብቻ አሜን ይበል። አሜን ይበል ያመነ ሰው። የምትታወቁበት ነገር ከነበረው ነገር ከመለወጡ የተነሳ እዛ ቦታ ላይ ሲፈልጓችሁ የላችሁ አሜን። እኔ ሳራ ሌላ ሰው ነኝ። አሜን ነው ወይ? ትላንት ሌላ ነበርኩ ዛሬ ሌላ ነኝ። ስለዚህ በእናንተ ህይወት የሚነክሰው ጌታ ክብር ለሱ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብራችን የሆነው ሞገስ የሆነን ያሻገረን የወደደን ከምንም በላይ ራሱን አሳልፎ የሰጠን ጌታ ክብር ለሱ ይሁን። ሃሌሉያ! ሃሌሉያ! ብዙ ሰዓታችሁን አልይዝም። በመካከላችን የምንወደው እግዚአብሔር ሰው ዘማሪ አሰግድ በመካከላችን አለ። ብዙዎቻችሁ አሰግድን ታውቁታላችሁ። እስቲ እንኳን ደህና መጣ ጌታ ይባርክ እያላችሁ ለሱና ለእግዚአብሔር መንፈስ አሳልፌ እሰጣለሁ። ጌታ እሱ ይባርካችሁ። እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! በመጀመሪያ ወደዚህ እንድመጣ ይሄን እድል የሰጠኝን እግዚአብሔርን አመሰግናለሁ። በእናንተ ፊት እንድቆም ይመስለኛል ከኮሮና በኋላ እንበለው አልፏል በኋላ ሁለተኛ መድረኬ ነው የሚሆነው ይሄኛው። እና በጣም ምንገርም ሰዎች ነን እኛ። የሚያስገርመው ምንድነው? አጥፊ መጥቶ አጥፊ ያላገኘው ሰው አንተ ነህ። አሜን። ኢየሱስ ጌታ። ስለዚህ ሁሉ ጊዜ በዘመናት መካከል የሚያጠፋን ይኖራል፣ ወደፊትም ይቀጥላል፣ ሊመጣ ይችላል። ምንም በጣም የሚገርም ግን በተመሳሳይ ሁኔታ አዳኝ ደግሞ አጠገባችን አለ። አሜን። ልቀቅና ጮሃ አሜን በላንተ። ስለዚህ አጠገባችሁ ያለውን ሰው አዳኝ አለ በሉት። ንገሩት እስቲ፣ አውሩት። አጠገባችሁ ያለውን ሰው አዳኝ አለ በሉት። አሜን። እግዚአብሔር የተመሰገነ ይሁን። በመቀጠል በጣም የማመሰግነው በጣም የምወደውን በጣም የማከብረውን ይሄንን ቤተሰብ ፕሮፌት ደረሰን እንዲሁን ደግሞ እህታችንን ሳራ በጣም በትጋት ቲቪውን እንመለከታለሁ። እዚህ ብዙ ጊዜ ተመላልሽ አገልግያለሁ። በቤቴ ቴሌቪዥኑን እንመለከታለሁ አያለሁ። ትላልቅ ድንቅና ተአምራቶች የሚካሄዱበት ቦታ ነው። እግዚአብሔር የሚሰራበት ቦታ ነው። የነሱ ትጋት ደግሞ በጣም ይገርመናል። እኔና ባለቤቴ ቤት ሆነን እግዚአብሔር እንዴት እየሰራ እንዳለ እግዚአብሔር ሰራተኛ ነው አውቃለሁ። ግን የሰው ልጅ ትጋት ደግሞ ምን ያህል እንደሆነ በእነሱ መካከል እግዚአብሔርን ስራ ለመስራት ሲታትሩ ሲደክሙ እመለከት ነበርና እግዚአብሔር እላቸው ላይ ስላስቀመጠው ጸጋ እንዴት ነው የምትባርኩት? ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ና ፕሮፌት፣ በጣም ነው የምወድህ። ያው ታውቃለህ በጣም ማከብራቸው በጣም የምወዳቸው ለኔ እንደ አገልጋይ ሳይሆን የምንተያየው
እንደ ፋሚሊ እንደ ቤተሰብ ነው ሙሉ ለሙሉ ነው የምንተዋወቀው። እግዚአብሔር ይባርካቸው። ሪል መሬት የወረዱ ሰዎች ናቸው። ማይነኩ አይደሉም፣ የሚነኩ ናቸው ለማለት ነው። እግዚአብሔር ከነሱ ጋር ስላለ ሃሌሉያ። ጌታ ኢየሱስ የተመሰገነ ይሁን። እኔ ደግሞ እንደገና እናንተን በማየቴ ራሱ ደስ ብሎኛል። ምክንያቱም የእግዚአብሔርን ህዝብ እንደማገልገል ምንም ነገር እዚህ ምድር ላይ የለም። እናንተ ሃሌሉያ እንኳን እናንተን ማየት ቻልኩኝ። እኔ ራሴ በእውነት ማለት ነው እና ናፍቆኛል ከእናንተ ጋር የጌታን ጸጋ መካፈል። እንግዲህ አጥፍቶኝ ነበር መሰለኝ አሁን አጠገባቸው ያለውን ሰው ትላንትናን አልፈሃል በሉት። ዞር በሉና እንዲሁ አይታርጉትና እንደዚህ በሉት፣ ትላንትናን አልፈሃል፣ የጭንቀቱን ዘመን አልፈሃል። ንገሩት፣ የመከራውን ዘመን አልፈሃል። ሚገርመው ያሳለፈ እግዚአብሔር ካንተ ጋር አለ። ሃሌሉያ። ሃሌሉያ። ትላንትና አልፌ ዛሬን ደርሻለሁ፣ ለነገም አልሰጋ እተማመናለሁ። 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 እውነተኛ መታመኛኔ መታመኛኔ ቢታመኖ ትታመናለ ትታመናለ። እውነተኛ መታመኛኔ መታመኛኔ ቢታመኖ ትታመናለ ትታመናል። አንድ እጁን መስጠት የሚችል እስቲ ወደ አባቱ እንደዚህ በለው ከኔ ጋር፣ እውነተኛ መታመኛኔ መታመኛኔ ቢታመኖ ትታመናል። እርግጠኛ ሆኜ ስለ ራሴ ስነግራችሁ 2012ን የማልፈው አልመሰለኝም ነበር። ከእውነት መቼም ማንሸሽም፣ ይሄ እውነት ነው። ግን እግዚአብሔር እንዴት እንደረዳን ተመልከቱ። ስለዚህ እውነተኛ መታመኛኔ መታመኛኔ ቢታመኖ ትታመናል ትታመናል። እውነተኛ መታመኛን ልስማችሁ፣ መታመኛን ቢታመኖ ትታመናል ትታ እስቲ ድምፃችሁ የእናንተ ብቻ ይሰማ እንደገና። እውነት መታመኛን መታ
ማመኛን ቢታመኑ ተታምናል ተታ የያዛችሁትን ጌታ ነገሩት ኡነተኛ ኡነተኛ እንደገና ኡነተኛ መታመኛን መታመኛን ቢታመኑ ተታምናል ተታመ ኡነተኛ እንደገና ኡነተኛ ከፍ ይበል ድምጻችሁ መታመኛን ቢታመኑ ተታመናል ተታ ለኔ እንዳንተ የለ ለኔ እንዳንተ የለ ለኔ እንዳንተ የለ እውነት እውነት አውሩ እውነት አውሩ ለኔ እንዳንተ የለም ለኔ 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 እንዳንተ የለ ኦ ለኔ እንዳንተ Hallelujah. La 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 le la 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 na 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 ne shala da dan ya na satara ye la tare re ge se bana ye shala ትላንትና አልፌ ዛሬ እንደርሻለሁ ለነገም አልሰጋም እተማመናለሁ ትላንትና አልፌ ዛሬ እንደርሻለሁ ለነገም አልሰጋም እተማመናለሁ ትላላችሁ ትላንትና አልፌ ዛሬ ደርሻለሁ ለነገም አልሰጋም እተማመናለሁ ያንድ ሰው እጆቹ ማየት ከቻልኩኝ እስቲ ከፈር እውነተኛ መታመኛን መታመኛን ቢታመኑ ተታመናለ ተታ እውነተኛ እውነተኛ መታመኛን መታመኛን በዩ ቢታመኑ ተታመናለ ድምፅ ይሰማ ይሰማ አቤት አቤት እውነተኛ መታመኛን መታመኛን ቢታመኑ ትታመናለ ትታ አቤት አቤት እውነተኛ መታመኛን መታመኛን ቢታመኑ ትታመናለ የማን እጅ ነው ሲያደረሰሽ ተናገሪ አይ እውነተኛ መታመኛን መታ አልክድም ልረሳውም አልችልም እውነቱን አወጣለሁ እናገራለሁ እመሰክርለታል እውነተኛ መታመኛን አሃናናና na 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 alika torra basashate eh
መንፈስ ቅዱስ ከፋርኩና ጆቻቹ እንደዚህ እንበለው እስቲ ለኔ እንዳንተ የለም ለኔ እንዳንተ የለም ለኔ እንዳንተ የለም ለኔ እንዳንተ የለም እነት ነው ለኔ እንዳንተ የለም ማን ነበር ትላንት ለኔ እንዳንተ የለም ለኔ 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 እንዳንተ የለም ለኔ እንዳንተ አንድ ሰው ጆቹ ከፋርጎ እውነተኛ መታመኛኔ ቢታመኑ ትታመናለ ትደምጽሽን አሰሚው እንደገና እውነተኛ መታመኛኔ ቢታመኑ ትታመናለ ትታመናለ ክብር ለመስጠት ነው እዚህ የተገኘሁት እግዚአብሔር ሆይ ይገባሃል ኢየሱስ ጌራ አይገባኝም የታላችሁ አንተ ያለ ጎኔ ሁሌ ደስ ይለኛል እጆች ማየት እፈልጋለሁ የእግዚአብሔር ቤት ነው ከፍ አርጉና እጆቻችሁ መጀመሪያ አምልኩት ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል አቤት አቤት መድኔ ናለን ግራ አይገባኝም ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል መድኔ ናለን አልጠፋ ብሎኝ ካይምሮዬ ለይ ካይመሮ ወልያዘ ምረኛል ውለታ ጌታዬ ቢመዘን ከንቁ ይበልጣ ለኔ ያደረከው ዛሬ ዝመረሴ ምረት በስቶልኝ ነው ጸጋበስቶልኝ ነው የታላችሁ ታዲያ የምህረቱ መገለጫ ምልክቱ እማይለምሻ እኔ አለው አቤት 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 አልተቆለፈ የይቅርታ ደጆ ዛሬ ሚራራል ላመነ በለጆ የምህረቱ መገለጫ ምልክቱ እማይለምሻ እንያ አልተቆለፈ የይቅርታ ደጆ ዛሬ ሚራራል ላመነ ፉጫጩ ወዳለሰ ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ሁሌ በልቤ እኔ ምመ አቤት አቤት አንተን ማመስገን ስምህን ማክበር ነው አይኔ በርቶልኝ የውስጥ ሐሳብ
ክብርን አይቼው ለኖር ጠግቤ አንድ ሰዎቹ ከባርጎ ሁሌ ባለ እኔ አንተን ማመ ዋቻታ ታፓራሻት ኦናማ እዚህ እንደዚህ የምነው በቀበና መስ እንደሚረካ ልክ ነው ሳገኝ ልቤ ደሳለው በቀበና መስ እንደሚረካ ሳገኝ ልቤ ደሳለው በቀበና መስ በቀበና መስ እንደሚረካ ሰው ሳጫወት ልብ ደሳለው ወካ በለለ በደረቅ መድር ነፍሴ ተጠምታ አገኘች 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 ወካ በለለ በደረቅ መድር ነፍሴ ተጠምታ አገኘች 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 አማሳ አሉባ አዛይ ባትሆን ፍቅር ባትሆን ዘመዴ ባትሆን አባቴ ባትሆን ባትሸከመኝ በፍቅር ባትይዘኝ መክረ ባትመልሰኝ ፈቅደ ባትምረኝ ፈቅደ ባትምረኝ መክረ ባትመል መክረባት መልስ ምን ይሆ ነበረ እጣዬ ስለ ምህረት አይሰማ ፉጨታችሁ ጩኸታችሁ አለ ምን ይሆ ነበረ እጣዬ ስለ ምህረት አማዬ የየ አዛኝ ባትሆን ፍቅር ባትሆን አምላኬ ባትሆን ዘመዴ ባትሆን ባትሸከመኝ በፍቅር ባትይዘኝ መክረ ባትመልሰኝ ፈቅደ ባትምረኝ ፈቅደ ባትምረኝ መክረ ባትመልስ መክረ ባት ምን ይሆን ምን ይሆ ነበረ እጣዬ ስለ ምህረት እልልታ ሸታለ ታዲያ ምን የየየየየየ ምን ይሆ ምን ይሆ ምን ይሆ ነበረ ምን ይሆ አየየየየየ ሄላ ማታታታታ ሄለለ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 ለ
ችላ አላልኩትም የዋልከውን ውለታ ማና ድለይ ነበር ሞቶ በኔ ቦታ ሞቶ አቤት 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 ስልሲ አጀጀጀ ከማታረባ በቂ ነው ይለኔ በቂ በጭብጨባ በልልታ ሰላም አለይ ሰላም ሰላም አለይ ሰላም ሰላም አውጀው ተናገረው ተናገሩ ተናገሩት ሰላም ሰላም አለይ ሰላም ሰላም አቤት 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 ሰላም አለይ ሰላም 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 አለይ ሰላም
ሰላ የዋ የየየየ ማና ድነኝ ነበር ሞቶ ትሲ ናናናናናየ አቶ ባታካታሽ ሌላ በቂ ነው ይለኔ ሌላ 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 ነገር የለኝ ባስቴ ሌት በማለዳ ሌላ ነኝ ሌላ ሌላማ ሌላ ነገር የለኝ ባስቴ ሌት በማለዳ ይገባል መስዋዕታችሁ ያርግ ወደ ላይ ብቻ ለሰው አይደለም ወደ ላይ ሰምራለኝ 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 አሻሻሻሻ ሰምራለኝ ዘምራለኝ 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 ስራ ተሰርቷል ማልቀሳ በቃ ተከናውነሃል የየየየየይ ስራ ተሰርቷል ማልቀሳ በቃ እኔ ካንተ ጋር ነኝ እውት ታጠቀባቸው ያለው ሰው እውት ተከናውነሃል ዘምር በሉ ታጠቀባቸው ያለው ሰው አሜን ዘምራለኝ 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 ዘምራ በሉት ስራ ተሰርቷል ማርቀሳ በቃ እኔ ካንተ ጋር ነኝ የታለ ጭብጨባ ልታ ስራ ተሰርቷል ማርቀሳ በቃ እኔ ካንተ ጋር ነኝ ለልታ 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 ዘምራለኝ ማታታካ በሮሶቶ አንተ ለኔ መልካም ነህ ደምቆልኝ ባይውንጃች አዳጃ አሞራሻ ዘባባስ አቴላሶ ወፓራሳ ሺፓታይ እደዬ ወማሳት አደረሶ ሾፓታ አላሶፋ ባሉት እስቲ ባሉት ወደም ባሉት ወደም ባሉት ፉጨት የለም እንደዚህ አከባቢ ፉጨት ብቻ ስለ ኢየሱስ
ወደ ላይ እንደዚህ መታርቁትና መንፈስ ያገኛል በሉት። መጃት መጃት እኔ አሳከማታለሁ ወይ ደሞ ፕሮፌት እዚህ አለ ፎውስ ይታዘዝለታል ካመመው ነካርኩት እንደዚህ ነካርኩትና ኃይል አለ በዚህ በሉት ባካችሁን ክብር አለ በዚህ በሉት ባካችሁን እግዚአብሔር አለ በዚህ በሉት ባካችሁን አንዴ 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 ከይቅርታ ጋር አንዴ ችግሩን ትቶ ለመሄድ የመጣ ሰው ማን ነው ትቶ ቆይ ቆይ ጥለመሄድ አትፈልግም ጥለመሄድ ትፈልጋለህ አጠገባቸው ያለውን ሰው ለመንፈስ ቅዱስ ሳሳ አበሉት ሳሳ ሳሳ ነገሩት ስስ ሆኖ ለመንፈስ ቅዱስ አመን ነው ወይ አመን ነው ወይ በብዙ ሰዎች መካከል የቆመን አንድ ሰው የፈለገ አላሚ ብትሆን ልትመታው አትችልም ለምን ተሸፍኗል ለመንፈስ ቅዱስ ስስ ተሆኑ ችግራችሁ ታልሞ ይመታ አንተን ደስ ዘለልና ጮህ አመን በልስቲ ባል ንገሩት መንፈስ ቅዱስ ላይ ሲረሳቱን ስስሁንለት ለሱ ብቻ በሉት ለመንፈስ ቅዱስ ስስሁን አመን ነው ወይ አመን ነው ወይ ፕሮፌት እኔ ለመጋል ለመጋል ማለት ነው መጋል ማለት መጋል ነው አረን ለመጋል እርጥብ ስላልሆንኩ ደረቅ ስለሆንኩ ቶሎ ነው ምግለው እኔ እርጥብ ነኝ እርጥብ አይደለሁም ደረቅ ሲለኮስበት ቶሎ ምንም ቢል ለመንፈስ ቅዱስ እንደዚህ ሆኖ አመን ነው ወይ እስኪ ጩና አመን ብለ ባካችሁ መንፈስ ቅዱስ ነው የሚሰራው የሰው ቀን ብርዚ ቤት ውስጥ የለም እሱ ካልመጣ አንዳች እነት ነው ወይ እግዚአብሔር እንዲሰራ ፈቅዳለሁ የሚል ሰው ጮሆ አመን ይበለኝ እሺ እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ አመን ነው ወይ ማበሉን ጸጥ ያረጋው ስሜነው ስሜነው ንፋሳትን የጋሳጻው ስመነው ቀብራራው ስመነው ጀግና የሆነ ስም ኢየሱስ ዝም ብለስ ኢየሱስ በል ባከ አንድ የነቀለ አማይ ካለ ጮ ኢየሱስ ይበለኝ ሲሰራ የውትሱ ብቻ ስለሆነ ነው ዝግጁ ናችሁ ኢየሱስ እንለዋለን እጠራዋለሁ እንላለን አሜን ነው ወይ ባካችሁ እስቲ ሽብሸባ ያለው ብቻ ብቻ ለጌታ ብቻ እ እያ ሽብሸብ ነው እ ላላ ላላ ኦ ማአበሉን ጸጥ ያረገው ስምን እ ስምን ነፋሳትን የገሰጸው ስሜነው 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 በለው ስሜነው ሸሞተውን የሚያስነሳው ስሜን ስሜን በጭብጨባ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ ኢየሱስ አቤት አቤት እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ ኢየሱስ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ ኢየሱስ ማአበሉን ጸጥ ያረገው ስሜን ነፋሳትን የገሰጸው ስሜን ስሜነው የሞተውን የሚያስነሳው ስሜን ያለቀውን የቀጠለው ስሜን የታችሁ ጀማው ጠራዋለሁ ስም ጠራዋለሁ
እጠራዋለሁ እጠራዋለሁ ስሙን እጠራዋለሁ እጠራዋለሁ ስሙ ስሙ ያድናል ያድናል ስሙ ስሙ ያድናል ያድናል በዩ በዩ ስሙ ያድናል ያድናል መስክሩስ ስሙ ስሙ ያድናል ያድናል ስሙ ስሙ ያድናል ያድናል መስክሩ መስክሩ ስሙ ያድናል ያ ስሙ ያድናል ያ የታጨብጨ እጠራዋለሁ ስሙ እጠራዋለሁ እጠራዋለሁ አይሰማኝም እጠራዋለሁ ስሙ እጠራዋለሁ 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 ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስሙ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም አናሳ ተራሸ ጠላት ምን ቢ ለጥቂት ጊዜ ሄደው ራሱ ሲነሳ በከፍታ ላይ ታጎማለ የታለ የታል አንደበት በሳል ትሞላለ የተዘጋጋውን ትከፍታለ ራስን በዘይት ትቀባ በመንፈሶ ሰሆን የያስኮ ጠያቅ ከእጀ ላይ አጣሆን ፈልጌ ፈልጌ የፊቱን ፈገግታ ክብሩን ሲያሳ አቤት አቤት እጓልጠ ወደ ላይ ወደ ላይ ለካ ያስረሳ ችግር ወደ ላይ ወደ ላይ ሃሌሉ ከባድ የሚባል ትልቅ የሚባል አይሆንም የሚል ምን መጣ ብለ ከባድ የሚባል ትልቅ የሚባል አልችልም የሚል ስለዚህ ዝም ብዬ እኔማ ዝም ብዬ አመርክ አለው አመርክ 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 እጮህል አለው ቀኑ ደስ ይላል ልናመሰግን መተና ከጠላት እጃዳነን ቸሮ ጌታችን ቸሮ ጌታችን እድራለ ቸሮ ጌታችን በዩ ቸሮ ጌታችን ደጎ ጌታችን የዛሬው ቀኑ ደስ ይላል ልናመሰግን ከጠላት እጃዳነን ቸሮ ጌታችን ከመሳሪያው ጋር እልልታ ጭብጨባለው ሰው
ድገመው ለመጨረሻ ለመጨረሻችን ልበልላችሁ በሚቀጥለው ስለምሰሙት ሲጆቻችሁ ከፋሩት እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ። ዜ ገኖ የሚኖር ስም አንድ ብቻ አቁም ጥልል እንዳለ እንዳማረበት የሚቀጥል ስም ለስም ክብር ለስም ዝና ለዘምር ልቀኝ ላንሳ በገና ለስም ክብር ለስም ዝና ለዘምር ልቀኝ ላንሳ በገና እንደሚፈዘይት ነው ስምህ ደናግሎች አይተው ወደዶገ በሰማይ በምድር አንተ ብቻ የሚወዳደር የለጋቻ አመን ነው ኢየሱስ ነው ቸል ጨመርላችሁ ስሙኝ ኢየሱስ እንኳን ሊደክመኝ አቅም ሊከዳኝ በረታሁ እንጂ ጌታን ፊቱን ሳይ ኢየሱስን ፊቱን ሳይ እንኳን ሊደክመኝ አቅም ሊከዳኝ በረታሁ እንጂ ጌታን ፊቱን ሳይ ኢየሱስን ፊቱን ሳይ የጸና ግንብ ነው ስምህ ለኔ ምክንያቱ አንተ ነህ ለመዳኔ ጻድቅ እንደ አንበሳ ሚኖረው ያዳነውን ጌታ ይዞ ነው አሜን ነው ወይ ለጌታ ለልታና ጭብጨባ እናመጣለታለን ከፍ ያለ ሰላም ለእናንተ ይሁን ሰላም ለእናንተ ይሁን ኢየሱስ ክርስቶስ ጌታ ነው ሃሌሉያ በመጀመሪያ ወደዚህ እንድመጣ ይሄን እንድል የሰጠኝን እግዚአብሔርን አመሰግናለሁ በእናንተ ፊት እንድቆም ይመስለኛል ከኮሮና በኋላ እንበለው አልፏል በኋላ ሁለተኛ መድረኬ ነው የሚሆነው ይሄኛው ና በጣም ምንገርም ሰዎች ነንኛ የሚያስገርመው ምንድነው አጥፊ መጥቶ አጥፊ ያላገኘው ሰው አንተ ነህ ኢየሱስ ጌታ ለዚህ ሁሉ ጊዜ በዘመናት መካከል የሚያጠፋን ይኖራል ወደፊት የሚቀጥላል ሊመጣ ይችላል ምንም በጣም የሚገርም ግን በተመሳሳይ ሁኔታ አዳኝ ደሞ አጠገባችናል ልቀቅና ጮሃ አመን በላንተ ስለዚህ አጠገባቸው ያለውን ሰው አዳኝ አለ በሉት ንገሩት እስቲ አውሩት አጠገባቸው ያለውን ሰው አዳኝ አለ በሉት አመን እግዚአብሔር የተመሰገነ ይሁን በመቀጠል በጣም የማመሰግነው በጣም የምወደውን በጣም የማከብረውን ይሄንን ቤተሰብ ፕሮፌት ደረሰን እንዲሁን ደግሞ እህታችንን ሳራ በጣም በትጋት ቲቪውን እንመለከታለሁ እዚ ብዙ ጊዜ ተመላልሽ አገልግያለሁ በቤቴ ቴሌቪዥኑን እንመለከታለሁ አያለሁ
ትላልቅ ድንቅና ተአምራቶች የሚካሄዱበት ቦታ ነው። እግዚአብሔር የሚሰራበት ቦታ ነው። የነሱ ትጋት ደግሞ በጣም ይገርመናል። እኔና ባለቤቴ ቤት ሆነን እግዚአብሔር እንዴት እየሰራ እንዳለ እግዚአብሔር ሰራተኛ ነው አውቃለሁ። ግን የሰው ልጅ ትጋት ደግሞ ምን ያህል እንደሆነ በእነሱ መካከል እግዚአብሔርን ስራ ለመስራት ሲታትሩ ሲደክሙ እመለከት ነበርና እግዚአብሔር እላቸው ላይ ስላስቀመጠው ጸጋ እንዴት ነው የምትባርኩት? ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ና ፕሮፌት፣ በጣም ነው ሞድ ያው ታቃለ። በጣም ማከብራቸው በጣም ሞዳቸው። ለኔ እንደ አገልጋይ ሳይሆን ምን ተያየው እንደ ፋሚሊ እንደ ቤተሰብ ነው። ሙሉ ለሙሉ ነው ምን ተዋወቀው። እግዚአብሔር የባረካቸው ሪል መሬት የወረዱ ሰዎች ናቸው። ማይነኩ አይደሉም የሚነኩ ናቸው ለማለት ነው። እግዚአብሔር ከነሱ ጋር ስላለ ሃሌሉያ። ጌታ ኢየሱስ የተመሰገነ ይሁን። እኔ ደግሞ እንደገና እናንተን በማየት የራሱ ደስ ብሎኛል። ምክንያቱም የእግዚአብሔርን ህዝብ እንደማገልገል ምንም ነገር እዚህ ምድር ላይ የለም። እናንተ ሃሌሉያ። እንኳን እናንተን ማየት ቻልኩኝ እኔ ራሴ በእውነት ማለት ነው። እና ናፍቆኛል ከእናንተ ጋር የጌታን ጸጋ መካፈል። እንግዲህ አጥፍቶኝ ነበር መሰለኝ አሁን አጠገባቸው ያለውን ሰው ትላንትናን አልፈሃል በሉት። ዞር በሉና እንዲሁ አየት አድርጉትና እንደዚህ በሉት፣ ትላንትናን አልፈሃል፣ የጭንቀቱን ዘመን አልፈሃል፣ ንገሩት፣ የመከራውን ዘመን አልፈሃል። የሚገርመው ያሳለፈ እግዚአብሔር ካንተ ጋር አለ። ሃሌሉያ። ሃሌሉያ። ትላንትና አልፌ ዛሬን ደርሻለሁ፣ ለነገም አልሰጋ እተማመናለሁ። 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 እውነተኛ መታመኛኔ ቢታመኖ ትታመናለ ትታመናለ። እውነተኛ መታመኛኔ ቢታመኖ ትታመናለ ትታመናለ። አንድ እጁን መስጠት የሚችል እስቲ ወደ አባቱ እንደዚህ በለው ከኔ ጋር፣ እውነተኛ መታመኛኔ ቢታመኖ ትታመናለ። እርግጠኛ ሆኜ ስለ ራሴ ስነግራችሁ 2012ን የማልፈው አልመሰለኝም ነበር። ከእውነት መቼም አንሸሽም፣ ይሄ እውነት ነው።
ግን እግዚአብሔር እንዴት እንደረዳን ተመልከቱ። ስለዚህ እውነተኛ መታመኛኔ ቢታመኑ ትታመናለ እውነተኛ መታመኛን ልስማችሁ መታመኛን ቢታመኑ ትታመናለ እሲ ድምጻቸው የናንተ ብቻ ይስማ እንደገና እውነት መታመኛን ቢታመኑ ትታመናለ የያዛችሁትን ጌታ ንገሩት እውነተኛ እንደገና እውነተኛ መታመኛን ቢታመኑ ትታመናለ እውነተኛ እንደገና እውነተኛ ከፍ ይበል ድምጻችሁ መታመኛን ቢታመኑ ትታመናለ ለኔ እንዳንተ የለ እውነት አውሩ ለኔ እንዳንተ የለም ለኔ እንዳንተ የለም ኦ ለኔ እንዳንተ Hallelujah. La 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 le la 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 na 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 ne shala da da ni ana satara ye la tarre re ge se bana ye shala ትላንትና አልፌ ዛሬ እንደርሻለሁ ለነገም አልሰጋም እተማመናለሁ ትላንትና አልፌ ዛሬ እንደርሻለሁ ለነገም አልሰጋም እተማመናለሁ ትላላችሁ ትላንትና አልፌ ዛሬ ደርሻለሁ ለነገም አልሰጋም እተማመናለሁ ያንድ ሰው እጆቹ ማየት ከቻልኩኝ እዚህ ከፋት እውነተኛ መታመኛን ቢታመኑ ትታመናለ እውነተኛ መታመኛን በዩ ቢታመኑ ትታመናለ ድምፅ ይሰማ አቤት እውነተኛ መታመኛን ቢታመኑ
ትታመናለ ትታ አቤት አቤት እውነተኛ መታመኛን መታመኛን ቢታመኑ ትታመናለ የማን እጅ ነው ሲያደረሰሽ ተናገሪ ኤይ እውነተኛ መታመኛን መታ አልክድም ለራሳውም አልችልም እውነቱን አወጣለሁ እናገራለሁ እመሰክርለታል እውነተኛ መታመኛን አሃናና ናናና ናናና አሊካ ቶራ ባሳሻቴ መንፈስ ቅዱስ ከፋርኩና ጆቻቹ እንደዚህ እንበለው እስቲ ለኔ እንዳንተ የለም ለኔ እንዳንተ የለም ለኔ እንዳንተ የለም ለኔ እንዳንተ የለም እውነት ነው ለኔ እንዳንተ የለም ማን ነበር ትላንት ለኔ እንዳንተ የለም ለኔ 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 እንዳንተ የለም ለኔ እንዳንተ አንድ ሰው እጆቹ ከፍ አድርጎ እውነተኛ መታመኛኔ መታመኛኔ ቢታመኑ ትታመናለ ትድምፅሽን አሰሚው እንደገና እውነተኛ መታመኛን መታመኛን ቢታመኑ ትታመናለ ትታመናለ ክብር ለመስጠት ነው እዚህ የተገኘሁት እግዚአብሔር ሆይ ይገባሃል ኢየሱስ ጌራ አይገባኝም የታላችሁ አንተ ያለ ጎኔ ሁሌ ደስ ይለኛል እጆች ማየት እፈልጋለሁ ይሄ እግዚአብሔር ቤት ነው ከፍ አድርጉና እጆቻችሁ መጀመሪያ አምልኩት ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል አቤት አቤት መድኔ ናለን ግራ አይገባኝም ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል መድኔ ናለን አልጠፋ ብሎኝ ካይምሮዬ በለኝ ካይምሮዬ ሁሌ ያዘምረኛል ውለታ ጌታዬ ውለታ ጌታዬ ቢመዘን ከንቁ ይበልጣ ለኔ ያደረገው ዛሬ እዚህ መድረሴ ምረት በስቶልኝ ነው ጸጋበስቶልኝ ነው የታላችሁ ታዲያ የምህረቱ መገለጫ ምልክቱ እማይለሚሻ እኔ ያለው አቤት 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 አልተቆለፈ የይቅርታ ደጆ ዛሬ ሚራራል ላመነ በደጆ የምህረቱ መገለጫ ምልክቱ
ማይለምሻ እንያ አተቆለፈ የቅርታ ደጆ ዛሬ ምራራ ዳመነ ፉጫቹ አዳለሰ ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ወደርኩህ እንደገና ሁሌ በልቤ እኔ ምን አቤት አቤት አንተን ማመስገን ስምህን ማክበር ነው አይኔ በርቶልኝ የውስጥ ሐሳብ ክብርን አይቼው ለኖር ጠግቤ አንድ ሰው ጆቹ ከፋርጎ ሁሌ ባለት እኔ አንተን ማመህ ዋቻታ ታፓራሻት ኦናማ እዚህ እንደዚህ የምለው በቀቤና በሰ እንደሚረካ ልክ ነው ሳገኝ ልቤ ደሳለው በቀቤና በሰ እንደሚረካ ሳገኝ ልቤ ደሳለው በቀቤና በሰ በቀቤና በሰ እንደሚረካ ሰው ሳጫወት ልብ ደሳለው ወካበለለበት በደረቅ ምድር ነፍሴ ተጠምታ አገኘች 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 ወካበለለበት በደረቅ ምድር ነፍሴ ተጠምታ አገኘች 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 አማሳ አሉባ አዛይ ባትሆ ፍቅር ባትሆ ዘመዴ ባትሆ አባቴ ባትሆ ባትሸከመኝ በፍቅር ባትይዘኝ መከረ ባትመልሰኝ ፈቅደ ባትምረኝ ፈቅደ ባትምረኝ መከረ ባትመል መክረባት መልስ ምን ይሆን ነበረ እጣዬ ስለ ምህረት አይሰማ ፉጨታችሁ ጩኸታችሁ አለ ምን ይሆን ነበረ እጣዬ ስለ ምህረት አማዬ የየ አዛይ ባትሆን ፍቅር ባትሆን አምላኬ ባትሆን ዘመዴ ባትሆን ባትሸከመኝ በፍቅር ባትይዘኝ መከረ ባትመልሰኝ ፈቅደ ባትምረኝ ፈቅደ ባትምረኝ መከረ ባትመልስ መከረ ባት ምን ምን ይሆን ነበረ እጣዬ ስለ ምህረት እልልታ ሸታለ ታዲያ ምን የየየየየ ምን ይሆን ምን ይሆን ምን ይሆን ነበረ ምን ይሆን አየየየየየ ሌላ ማታታታታ ለለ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 
ችላ አላልኩትም የዋልከውን ውለታ ማና ድለኝ ነበር ሞቶ በኔ ቦታ ሞቶ አቤት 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 ስንሲ አጀጀጀ ከማታረባ በቂ ነው ይለኔ በቂ በጭብጨባ በልብታ ሰላም አለይ ሰላም ሰላም አለይ ሰላም ሰላም አውጀው ተናገረው ተናገሩ ተናገሩት ሰላም ሰላም አለይ ሰላም ሰላም አቤት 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 ሰላም አለይ ሰላም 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 አለይ ሰላም ሸላ የዋ የየየየ ማና ድነኝ ነበር ሞቶ ትሲ ናናናናናናዬ አቶ ባታካታሸ ሌላ በቂ ነው ይለኔ ሌላ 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 ነገር የለኝ ባስቴ ሌት በማለዳ ሌለኔ ሌላ ሌላማ ሌላ ነገር የለኝ ባስቴ ሌት በማለዳ ይገባል መስዋዕታችሁ ያርግ ወደ ላይ ወደ ላይ ብቻ ለሰው አይደለም ወደ ላይ ዘምራለኝ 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 አሻሻሻሻ ዘምራለኝ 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 ስራ ተሰርቷል ማልቀሳ በቃ ተከናውነሃል የየየየየይ ስራ ተሰርቷል ማልቀሳ በቃ እኔ ካንተ ጋር ነኝ ቲው ታጠቀባቸው ያለው ሰው እዩት ተከናውነካል ዘምር በሉ ታጠቀባቸው ያለው ሰው አሜን ዘምራለኝ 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 ዘምራ በሉት ስራ ተሰርቷል ማልቀሳ በቃ እኔ ካንተ ጋር ነኝ የታለ ጭብጨባ ልታ ስራ ተሰርቷል ማልቀሳ በቃ እኔ ካንተ ጋር ነኝ እልልታ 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 ዘምራለኝ ታካ በሮ ሶቶ ኢየሱስ አንተ ለኔ መልካም ነህ አንተ ለኔ አንተ ለኔ መልካም በው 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 አንተ ለኔ መልካም ጌታ ለኔ መልካም ኢየሱስ ታየብኝ ቀኖልኝ ታየልኝ ደምቆልኝ ባይውንቻች አዳጃ አሞራሻ
ዘባባሽ አቴላሶ ወፓራሳ ሺፓታይ እቴዬ ውማሳት አደረሶ ሾፓታ አላሶፓ ባሉት እስቲ ባሉት ባለም ባሉት ባለም ባሉት ኤይ ፉጨት የለም እንደዚህ አከባቢ ፉጨት ፉጨት ብቻ እስቲ ለኢየሱስ እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ። እንደዚህ መታርኩትና መንፈስ ያገኛል በሉት። መጫት መጫት እኔ አሳከማታለሁ ወይ ደሞ ፕሮፌት እዚህ አለ ፎውስ ይታዘዝለታል ካመመው ነካርኩት እንደዚህ ነካርኩትና ኃይል አለ በዚህ በሉት ባካችሁ። ክብር አለ በዚህ በሉት ባካችሁ። እግዚአብሔር አለ በዚህ በሉት ባካችሁ። አንዴ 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 ከይቅርታ ጋር አንዴ ችግሩን ትቶ ለመሄድ የመጣ ሰው ማን ነው? ትቶ ቆይ ቆይ ጥለ መሄድ አትፈልግም? ጥለ መሄድ ትፈልጋለህ? አጠገባቸው ያለውን ሰው ለመንፈስ ቅዱስ ሳሳ አበሉት። ሳሳ ሳሳ ነገሩት ስስ ሆኖ ለመንፈስ ቅዱስ አመን ነው ወይ? አመን ነው ወይ? በብዙ ሰዎች መካከል የቆመን አንድ ሰው የፈለገ አላሚ ብትሆን ልትመታው አትችልም። ለምን? ተሸፍኗል። ለመንፈስ ቅዱስ ስስ ተሆኑ ችግራችሁ ታልሞ ይመታ። አንተ አንድ ሰው ዘልልና ጮህ አመን በል እስቲ ባል ነገሩት። መንፈስ ቅዱስ ላይ ሲሬስ አትሁን ስስሁንለት ለሱ ብቻ በሉት። ለመንፈስ ቅዱስ ስስሁን። አሜን ነው ወይ? አሜን ነው ወይ? ፕሮፌት እኔ ለመጋል ለመጋል ማለት ነው። መጋል ማለት መጋል አረን ለመጋል እርጥብ ስላልሆንኩ ደረቅ ስለሆንኩ ቶሎ ነው ምግለው። እኔ እርጥብ ነኝ እርጥብ አይደለሁም ደረቅ ሲለኮስበት ቶሎ ምንም ቢል። ለመንፈስ ቅዱስ እንደዚህ ሆኑ። አሜን ነው ወይ? እስኪ ጩና አሜን ብለው ባካችሁ። መንፈስ ቅዱስ ነው የሚሰራው። የሰው ቅንብር እዚህ ቤት ውስጥ የለም። እሱ ካልመጣ አንዳች እውነት ነው ወይ? እግዚአብሔር እንዲሰራ ፈቅዳለሁ የሚል ሰው ጮሆ አሜን ይበለኝ። እሺ አሜን ነው ወይ? ማዕበሉን ጸጥ ያረገው ስምነው ስምነው ንፋሳትን የጋጸጸው ስምነው ቀብራራው ስምነው ጀግና የሆነ ስም ኢየሱስ። ዝም ብለስ ኢየሱስ በል ባክ። አንድ የነቀለ አማይ ካለ ጮ ኢየሱስ ይበለኝ። ሲሰራ ያየሁት እሱ ብቻ ስለሆነ ነው። ዝግጁ ናችሁ? ኢየሱስ እንለዋለን እጠራዋለሁ እንላለን። አሜን ነው ወይ? ባካችሁ እስቲ ሽብሸባ ያለው ብቻ ብቻ ለጌታ ብቻ እ እያሸበሸብ ነው እ ላላ ላለ ማዕበሉን ጸጥ ያረገው ስምነው
ስሜ ነው። ነፋሳትን የገሰጸው ስሜ ነው። ስሜ ነው። ስሜ ነው። ሸሞተውን የሚያስነሳው ስሜን ስሜን በጭብጨባ እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ አቤት አቤት እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ ማዕበሉን ጸጥ ያረገው ስሜን ነፋሳትን የገሰጸው ስሜን ስሜን የሞተውን የሚያስነሳው ስሜን ያለቀውን የቀጠለው ስሜን የታጭብጨባው ጠራዋለሁ ስም ጠራዋለሁ ጠራዋለሁ እጠራዋለሁ ስሙን እጠራዋለሁ እጠራዋለሁ ስሙ ስሙ ያድናል ያድናል ስሙ ስሙ ያድናል ያድናል በዩ በዩ ስሙ ያድናል ያድናል መስክሩስ ስሙ ስሙ ያድናል ያድናል ስሙ ስሙ ያድናል ያድናል መስክሩ መስክሩ ስሙ ያድናል ያ ስሙ ያድናል ያ የታጨብጨ እጠራዋለሁ ስሙ እጠራዋለሁ እጠራዋለሁ አይሰማኝም እጠራዋለሁ ስሙ እጠራዋለሁ እጠራዋለሁ እይ እጠራዋለሁ ስሙ እጠራዋለሁ ስሙ እጠራዋለሁ ስም እጠራዋለሁ ስም እጠራዋለሁ ስም እጠራዋለሁ ስም ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም አናሳ ተራሻ ጠላት ምን ቢ ለጥቂት ጊዜ ሄደው ራሱ ሲነሳ በከፍታ ላይ ታጎማለ የታለ የታል አንደበት በሳል ተሞላለ የተዘጋጋውን ትከፍታለ ራስን በዘይት ትቀባ በመንፈሶ ሰሆን የያስኮ ጠያቀ ከእጀ ላይ አጣሆን ፈልጌ ፈልጌ የፊቱን ፈገግታ ክብሩን ሲያሳ አቤት አቤት እጓልጠ ወደ ላይ ወደ ላይ ለካ ያስረሳ ችግር Hallelujah Ah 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 Kebad yemibal Tilleg yemibal I want him emile Men matable Kebad yemibal ትልቅ የሚባል አልችልም የሚል ስለዚህ ዝም ብዬ እኔማ ዝም ብዬ አመርክ አለው አመርክ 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 እጮህል አለው እ
ቀኑ ደስ ይላል ለናመሰግን መተና ከጠላት እጃዳነን ቸሮጌታችን ቸሮጌታችን እድራለ ቸሮጌታችን በዩ ቸሮጌታችን ደጎጌታችን የዛሬው ቀኑ ደስ ይላል ለናመሰግን ከጠላት እጃዳነን ቸሮጌታችን ከመሳራው ጋር ልታጭም ቸባለሶ ድገመው ለመጨረሻ ለመጨረሻችን ልበልላችሁ በሚቀጥለው ስለምሰሙት ሲጆቻችሁ ከፋሩት ኢየሱስ ሁሉ ጊዜ ገነው የሚኖር ስም አንድ ብቻ አቆም ጥልል እንዳለ እንዳማረበት የሚቀጥል ስም ለስም ክብር ለስም ዝና ለዘምር ልቀኝ ላንሳ በገና ለስም ክብር ለስም ዝና ለዘምር ልቀኝ ላንሳ በገና እንደሚፈዘይት ነው ስምህ ደናግሎች አይተው ወደዶገ በሰማይ በምድር አንተ ብቻ የሚወዳደር የለጋቻ አመን ነው ኢየሱስ ነው ቸል ጨመርላችሁ ስሙኝ ኢየሱስ እንኳን ሊደክመኝ አቅም ሊከዳኝ በረታሁ እንጂ ጌታን ፊቱን ሳይ ኢየሱስን ፊቱን ሳይ እንኳን ሊደክመኝ አቅም ሊከዳኝ በረታሁ እንጂ ጌታን ፊቱን ሳይ ኢየሱስን ፊቱን ሳይ የጸና ግንብ ነው ስምህ ለኔ ምክንያቱ አንተ ነህ ለመዳኔ ጻድቅ እንደ አንበሳ ሚኖረው ያዳነውን ጌታ ይዞ ነው አመን ነው ወይ ለጌታ ለልታና ጭብጨባ እና መጣለት አለን ከፍ ያለ እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ በጣም አጠር ያለ ነገር ነግራቸዋለሁ ይሄ አሁን የምትሰሙት ነገር በዘመን መካከል ከልባችሁ ላይ ስለማይጠፋ እግዚአብሔር በዚህ ቀን በዚህ ዕለት የተናገራችሁ ምን እንደሆነ እንድታስቡና እንድታስተውሱ ያረጋል በጌታ በኢየሱስ ክርስቶስም አሜን የምትሉ ሰዎች አሜን በሉ እልል የምትሉ ሰዎች እልልታ ለጌታ ስጡ ለጥቂት ደቂቃ አሜን እስኪ አንድ ሰው አሜን ይበል ትንሽ ነገር ነው ምናገረው ብዙ ሰፊ ነገር አልናገርም አንዳንድ ጊዜ የተናገርነው የትንቢት ቃል እንኳን እንደ እግዚአብሔር ቃል እንዲሆን እግዚአብሔር ይፈልጋልና ከዚህ የተነሳ እግዚአብሔር አምላክ ምንድነው ሊለን የፈለገው የሚለውን ነገር አለፍ አልጌ እናገራለሁ ግን በቀጣዩ አመት በሰፊው የምናየው ይሆናል እስኪ አንድ ሰው አሜን እስኪ ጮክ ብሎ አሜን እግዚአብሔር ይባረክ
ባለፉት 3 ቀናት በጾምና ጸሎት ላይ ነበርን ያለነው በናሽናል ደረጃ በቤራይ ደረጃ አኖይንቲንግ ቲቪ ቻናል የሚወዱ የኔና አገልግሎት የሚቀበሉ በአውሮፓ በአሜሪካ በአውስትራሊያ በተለያየ ዓለም ያሉ ሰዎች በጠቅላላ ይህን ጾም ጾመዋል በቤተ ክርስቲያናችንም ጾሙ ተደርጓል እግዚአብሔር አምላክ የተባረከ ይሁን አሜን የጾም ነው እግዚአብሔር እንደዚህ ብሎ ነው ይሄ አመቱ መጨረሻ ላይ የሚወጣ በነገራችን ላይ ይሄ ቢብሊካሊም ተነግሯል እንደገና ደግሞ በመንፈስ ዓለም መንፈሱን ራሱ አይቻለሁ ይሄ መንፈስ ልክ አመቱ ሊያልቅ ሲል የሚወጣ መንፈስ ነው እንደውም በእንግሊዘኛው አንሴስትራል ስፒሪት ነው የሚባለው ገዳይ መንፈስ ነው ደም አፍሳሽ መንፈስ ነው ስራ የሚሰራው በተለይ በተለይ አመቱ መጨረሻ ላይ የሚቀንሳቸውን ሰዎች እየፈለገ ይዞራል በጣም ብዙ አደጋዎች ታያላችሁ መኪኖች ይገለበጣሉ ብዙ ሰው አለቀ ይባላል እልቂት ነው የሆነ ሰው ታሞ ድንገት ሞተ ይባላል ብቻ ዘመኑ ከመቀየሩ በፊት ተቀይሮ የመጀመሪያው ቀን ላይ ሰው እንዳይደርስ ስለሚፈልግ መንፈሱ ከዛ በፊት ባሉት ወራቶች ውስጥ ብዙ ሰዎችን ይጨርሳል እና እግዚአብሔር አምላክ በሚቀጥለው አመት እንዳያዩ ይሄንን አንሴስትራል ስፒሪት ይረገማችሁ ጸልዩ ብሎ ባገር አቀፍ ደረጃ ጾሙን ተናግሬያለሁ ምን ያላችሁ ሰምታችሁ እንደሆነ አላቅም ለማንኛውም ግን እግዚአብሔር አምላክ ወግቶታል አሜን ይሄ መንፈስ በጣም በሚያስደንቁ ሁኔታ ኢዮብ ብዙ ጊዜ አይቶታል ኢዮብ አይኖቹ የተከፈቱለት ሰው ነው ኢዮብ በህይወት ዘመኑ በአዲስ ኪዳን ቢኖር የመናፍስት አይነቶችን እንደኛ ዴሊቨራንስ የሚያገለግል አገልጋይ የማያቀውን ሁሉ እንደንም መንፈስ ብሎ ይናገራ እኔ ብዙ ጊዜ በየትኛውም ቋንቋ ለማጥናት ሞክር ያለው ኢዮብ ያያቸው ብዙ መናፍስቶች ናቸው ለምሳሌ ኢዮብ ሲያይ የብስ ብቻ ላይ የሚሰራ መንፈስ አለ ኢዮብ አይኖቹ ተከፍቶ ሲያይ ውሃ ውስጥ ብቻ የሚሰራ መንፈስ አለ የውሃ ውስጡን መንፈስ ኢሳይያስ 21 ላይ የተጠቀሰውን ያንን መንፈስ ሌዋታን ፈጣኑን እባብ ከባህር ውስጥ የሚወጣውን ይላል ባህር ውስጥ የሚሰራ የውሃውን ክፍል ያዘ ሌዋታን የሚባል ፈጣን እባብ የሚወጋ ዲስትራክሽን መንፈስ አለ እሱን ኢዮብ አይቶታል እንዴት እንዳየ ለምን እንዳየ በሌላ የትምህርት ጊዜ ነግራችኋለሁ ያያቸውን አንዳንድ መናፍስቶች ነው የምናግራችሁ ከዛ መካከል ግን ዛሬ ከምናገርበት ሐሳብ ጋር የሚሄደው አንደኛው ሄ ጉማሬ መልክ ያለው ኢዮብ በመንፈስ ዓለም ያየው ኃይሉን እግዚአብሔር ካልሆነ ሊይዘው የማይችል የሌለ የብስ ላይ የሚሰራ በጉማሬ የሚመስል በግሪክኛው ቋንቋ ባሞስ የሚባለውን አጥፊ መንፈስ ነው ይሄ መንፈስ ኢዮብ በደንብ አይቶታል ያየው በሁለት መንገድ ነው አንደኛ ፕራክቲካሊ በህይወቱ ላይ አይቶታል ሁለተኛ ደግሞ መንፈስ ዓለም እግዚአብሔር ብራይ ይሁን አይኑን ከፍቶ አሳይቶታል ስለሱ ብቻ ጽፏል ይህንንም ዝርዝር ሐሳብ ወደፊት እናገራለሁ ግን ከሐሳቤ ጋር እንዲሄድ ስለፈለኩኝ ይህን ነገር ነግራችሁ በሐሞስ መልኩ የጉማሬ መልክ አለው አጥፊ መንፈስ ነው ዓላማው ማጥፋትና ማጥፋት ብቻ ነው ኢዮብ ይሄ ደርሶበታል አንዳንድ ሰው መንፈስ ዓለም ውስጥ ያለ ውጊያውስ መሆኑን የሚያቀባቸው ምንም መገለጥ ባይኖረው በመገለጥ ባያይ በሆነ ነገር ባይገባው መንፈስ ዓለም ውስጥ ያለ ውጊያ በሱ ላይ እንደተከፈተ የሚያረጋግጥባቸው ብዙ መንገዶች አሉ። ከነኚህ መንገዶች አንዱ በህይወቱ ላይ የሚመጣ ተከታታይ አንኮምፎርታብል የሆኑ ጥፋቶች መምጣት ሲጀምሩ ሰውየው መልእክት ባይሰማም አይኑ ተከፍቶ ባያይም መንፈስ ዓለም ውስጥ ውጊያ ተከፍቶበታል መነሳት አለበት አሜን ነው እየሰማችሁ ነው በጣም ፈጠን ብዬ ትንሽ ነገር እናገራለሁ ይሄ መንፈስ ኢዮብ በመጀመሪያ እግዚአብሔር አምላክ ያምላክ ልጆች በተሰበሰቡ ጊዜ ካምላክ ልጆች ከመላቸው ጋር አብሮ ገብቶ ስለ ኢዮብ የተናገረ መንፈስ ነው ይሄ መንፈስ የጥፋት መንፈስ ነው ዲስትራክሽን ስፒሪት ነው ሲያጠፋ አንዴ በር ካገኘ ተከታታይ የሆኑ ዲስትራክሽን ወይም ጥፋቶችን በህይወት ላይ ያደርሳል ትዚላችሁ እንደሆነ አንተ ቅጥር አርገህለት ነው እንጂ ቅጥሩን ብታነሳ ይሰድብሃል ብሎ እግዚአብሔር አምላክ ቴስት እንዲያርገው በኢዮብ ላይ ያነሳሳ መንፈስ ነው ይሄ መንፈስ ግን አይተዋል ወይ ስለው አው ዞር ያለው አይ ትራይድ መዞሩን የምታቁት ሄጃለሁ ግን ሲሄድ ቅጥር አይቷል ቅጥሩን ደግሞ ባፉ መስክሯል ቅጥር እኮ አለ እሱ ጋር ናመንካት አልቻልኩም ተቀጥሯል ጤናው ተቀጥሯል የልጆቹ ጤና ተቀጥሯል
ሀብቱ ተቀጥሯል ሰላሙ የተቀጠረለት ሰው እዩ በዘመኑ ምናልባት ልጆቼ ኃጢያት ሰርተው እንደሆነ ብሎ ለልጆቹ እንኳን የኃጢያት መስዋዕት የሚያወጣ ሰው ነው እዩ እዩ በጣም ጠንቃቃ ሰው እግዚአብሔር ራሱ በመድር ላይ እንደ ኢዮብ ያለ ትሁት መልካም እግዚአብሔርን የሚፈራ አንድ የለም ብሎ እግዚአብሔር ራሱ የመሰከረለት ሰው ነው ሰው እንኳን አይደለም ለኢዮብ የመሰከረው እንዴ አይነቱ ሰው ግን እግዚአብሔር ለቴስት ማንን ላከበት ስትሉኝ ባሞዝ የሚባለውን ይሄን በግሪክኛው ይሄ ጉማሬ የሚመስለው አጥፊ መንፈስ እንደምታቆት ሲመጣ ገና ሲመጣ የመጀመሪያ የኢዮብን ድብረት ማውደም ጀመረ በቅጽበት ተናጋሪዎቹ ትዚላቹ እንደሆነ ተናግረው ሳይጨርሱ አንደኛውን ጥፋት ይሄን ተናግረው ሳይጨርሱ የልጆቹ ጥፋት ተናግረው ሳይጨርሱ የንብረት ጥፋት ተናግረው ሳይጨርሱ በተከታታይ ሂድ ከተባለ በኋላ ያጠፋበት ሰው ነው ኢዮ የመንፈስ አጥፍቶ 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 መጨረሻ ላይ ጤናውንም እንኳን አጠፋ ወገኖቼ ይሄ ባሙዝ የሚባለው የጥፋት መንፈስ ሲጠፋ ሲለቀቅ ሰው ያለውን ነገር ዛሬ ጠዋት በገስታውስ አንድ ሰው ሳገለግል ነበር በአንድ ጊዜ ምን እንደሆነ አላውቅም እግዚአብሔር አምላክ መንፈሱን እዛው ደፋለት አሜን በሉ ዛሬ እንደው ምንም ሳትፈልጉ አንዳንድ ሰው አጋጣሚ መስሏልኩ የሆነ ነገር ሆነ አንትሩ ከንትሩ ጋር ተገኘ የሚባል ነገር የለም ዛሬ የዚህ የጥፋት መንፈስ ወገቡ ይወጋል አንድ ሰው ጮሆ 2012 ላይ አልፈልገውም ይዤ መሄድ ወደ 12 ወደ 13 አልፈልግም የሚል ሰው ጀግና ሰው ካለ ብድግ ብሎ ወጋው ይበል ባካችሁ ይወጋል I said ኢየሱስ የተባረከ ይሁን አሜን በፍጹም ምንም ነገር ይዤ አልሄድም የሚል ሰው ጮሆ አሜን ይበል አሜን ይሄ መንፈስ የጥፋት መንፈስ ይሄ መንፈስ አስቸጋሪ መንፈስ አሜን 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 ጤና ይበላል ነፍስ ይነጥቃል ነፍስ ይነጥቃል ስለዚህ መንፈስ በደንብ ማወቅ ፈልጋችሁ ኢንተርኔት ላይ ባሞዝ ዲመን ስፒሪት ባሞዝ በሉ መልኩን ያሳያችኋል ያርጃ ነው የሚመስለው የሚያረጋውን ጥፋት ያሳያችኋል አሁን ጊዜ ስለሌለኝ ብዙ ማብራራት አልችልም ሂዱና ተመልከቱት he is the spirit of destruction ዛሬ ቀድሞ የተዘጋጀ የጥፋት መንፈስ አሜን ወጋውት ዛሬ አሜን አንድ ሰው ተመታ ጮሆ አሜን ይበለኝ እዚህ ውስጥ አላችሁ የሆነ ነገር ስትጀምሩ የነካችሁት ነገር ሚሞትባችሁ እጃችሁ ላይ ያዛችሁት ነገር ሁሉ በድንም ይሆንባችሁ ስራ ብትጀምሩ ተዘጋላችሁ የናንተ ነገር አያፈራም የሆነ ነገር ቢጀመር በቃ የሆነ ማቆም አለባችሁ ልጆቻችሁ ማይባረክላችሁ ትዳር ብትጀምሩ ማይባረክላችሁ ብቻ የናንተ የሆነ ነገር እየተከታተለ የሆነ የማይሆን ነገር የሚያረግባችሁ ሰዎች እዚህ ስካላችሁ የምስራች ዛሬ አሜን እግዚአብሔር አምላክ ስሙ ይባር የምስራች አሜን ነው ዛሬ በሃሞዝ የጥፋት መንፈስ ይወጋል አሜን በለኝ ባክ በጌታ በኢየሱስ አሜን አሜን አንድ ሰው ጮሆ አሜን ይበል አሜን ሲጮህና ይወጋል በሉ አሁን አንድ ሰው የሚያስበው አሁን 2012 ነው በቃ ከፖቅሜ በኋላ 13 መግባት ነው የሚባል ነገር የለም ይሄ መንፈሱ ወይም ጨለመው ዓለም ላይ ትልቁም ነገር ነው እንኳን አይደለም መግባት እቺ አሁን እግዚአብሔር የሰጠህን 32 ጥርስ ፈገግ ለማለት እንኳን ቢችል አይፈቅድም እንዳለቀሽ ኡንዳልሽ ተሰብረሽ እንድትጨርሺ የሚፈልግ እርኩስ መንፈስ ነው ይሄ ጋኔን ዛሬ ወጣንበት አሜን አራ አንድ ሰው አሜን አላለም ባከ ከዚህ መንፈስ ጋር ጸበኛ ካልሆንክ ብዙ ጥፋቶች በህይወት ታስተናግዳለ ዛሬ እጆቻችሁን አንሱ አይ ፕሮፌሳይ ትንቢት እናገራለሁ ወሰዱ በኢየሱስም ጂሰስ ወሰጂ በዚጋ ጂሰስ ክራይስት ኦፍ ናዝሬት የጌታ መንፈስ ድብልቅ ሲያረጋው አያል አይ ሲን ማይ ስፒሪት ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብር እዚህ ጋር ክብር ለጌታ ክብር ለኢየሱስ ክብር ለአምላካችን ክብር ለአባታችን ክብር ለጌታ
ክብር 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 እንኳን ደስ አላችሁ አሜን ጩሁና የጥፋት መንፈስ በሉ ዛሬ አሁን ይወጋል ለነገም እናሳድረው መንፈስ የለም ዛሬ አባቴ አንገቱን ይሰብረዋል አሜን የሚያምን ሰው ካለ ጮሆ አሜን ይበል አሜን አረጩሁና አሜን ሐዋርያ ሥራ ላይ ሐዋርያቶች አንዱን አስገድሎ አይሁድን ደስ እንዳሰኛቸው ባወቀ ጊዜ እንደገና ንጉሱ ጴጥሮስን ጨምሮ ምን አለው ይላል አስረው ሲያስረው ግን ሶስተኛ ክፍል ማለት ፈርስት ፓርት ሰከንድ ፓርት ሰርድ ፓርት አንደኛ ሁለተኛ ሶስት የውስተኛው ክፍል ምናልባት እንኳን እንዳያመልጥ ብሎ በሶስተኛው ክፍል ጋር ማሰር ብቻ አይደለም እዛ ሶስተኛ ክፍል ካስገቡት በኋላ እጁን ጠፍረው ከቆመ ግንድ ጋራ ጠፍረው በሶስት ሰዎች መካከል አስተኝቶ አቤት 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 ጥንቃቄ ጥንቃቄ በጥንቃቄ ታሰረ መጽሐፍ ቅዱስ ላይ ሰው ብትፈልጉ ከጴጥሮስ ሌላ አንድ ሰው አታገኙ ጥንቃቄ በጣም አንድ ክፍል ወደ ውስጥ በር ከፈት ሁለተኛ ሶስተኛ ከዛ ምን አልባት እንኳን የሆነ ነገር ቢሆን ነገ ምን ሊለው ሊያሳርደው ሊያስገድለው ነገ ለነገ ሞት የተቀጠረላችሁ I'm a prophet of God. Can I prophesy? ለነገ የሆነ ጥፋት የተቀጠረላችሁ ተቀበሉ። አያገኝሽም በኢየሱስ ስም። ውሰጅ ውሰጅ በጌታ በኢየሱስ ስም ውሰዱ አሜን። ለነገ ጠላት የቀጠረው ነገር ዛሬ አራን እኔ ብሆን እኔ እንዴት እንደማረ እኔ እንጃ እኔ ብን ለመውዋትሉ አሜን አሜን ብላችሁ እግዚአብሔር አምላክ ነገ ላይ ጥፋት የቀጠረው የባሃሞስን እቅድ ዛሬ ይወጋዋል ምን ይለዋል ምን ይለዋል ምን ይለዋል በኢየሱስም ይወጋል አቤት ጌታ አያለሁ አንድ ሰው ሰብሮ ሲወጣ አያለሁ አንድ ሰው ከወጥመድ ሲያመልጣ አያለሁ አንድ ሰው እግዚአብሔር አምላክ ብድግ አርጎ ከፍ አርጎ ሲያበረው አያለሁ ያ ሰው እኔ ነኝ የሚል ሰው ካለ I am the one me አንድ ሰው ጮሆ ሃሌሉያ ይበለኝ እስቲ ያው የማይሆን ነው የምናገረው እግዚአብሔር አምላክ ለአንድ ሰው ዛሬ ለአንድ ሰው ነገ ልክ እንደ ጴጥሮስ የተቀጠረውን ማአዱ ቭራጊዲያማስ እኔ ብዙ ጊዜ መላእክት አሉ መላእክቱ የሚያቃለ አምስት አይነት መላእክቶች አሉ ታቃላችሁ ሰውም ይመለስ ለመካ መላእክ አለ እነዚህ ወርሺፕ ኤንጅል የሚባል አለ ያምልኮ መንፈ እኔ አምልኮ ብቻ የሚያርጉ አርኬንጅል ተዋጊ መናፍስቶች መላእክቶች አሉ እነ ሱራፌል የሚባል ስድስት ክንፍ ያላቸው መላእክቶች ዘሮች አሉ ባለ ክንፍ መላእክ አሉ ወደ አምስት አይነት መላእክቶች አሉ አሜን ሚኒስትሪ ኤንጅል ወይም ደግሞ ለእግዚአብሔር ልጅ ለክርስቶስ ኢየሱስ ቤተክርስቲያን ለመልእክት የሚላኩ መላእክቶች አሉ አሜን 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 ጴጥሮስ ጋር የተላከው መልአክ የአርክ ኤንጅል የሚባለው ነው ማኩራዲ ዋሪየር ተዋጊው ግን አንድ ሰው አሜን አላለም ግዴላችሁም ባታምኑም አንዳንድ ጊዜ እንዶ ባይመስላችሁም ዝም ብላችሁ አሜን በሉ እስቲ ዘላዛር ኢየሱስ ይባረክ በዛ ምጥ ውስጥ ጴጥሮስ ጎድኑን ፖ አርጎ መጥቶ አስነሳው ይላል ጴጥሮስም ህልም የሚያይ ይመስለው ነበር እንጂ በእውኑ እንደሆነ አላወቀም ያ መልአክ ባሃሞስን የሚሰብር መልአክ ምን ነው እግዚአብሔር አምላክ ስሙ ይባረክ አንድ ሰው ጮሆ አሜን ቢለኝ ይዞት ልክ እሱ ሲመጣ እጁ ላይ ያለው ሰንሰለት ወደቀ ነው አሜን ወገይለ
ስም የለ ወደቀ። ከዛስ የመጀመሪያው በር አውቆ ተከፈተ። ቀጠለ ተከፈተ ተከፈተ ተከፈተ። ኖ ስትራግል። አንዳንድ ጊዜ ማይቲ በሆነ በእግዚአብሔር መለኮታዊ ጉልበት ሙቭ ማድረግ ሲጀምሩ ትግል የለም። ወን ዩ ሙቭ ነገሩ አውቆ አይ ቲንክ እዚህ ጋር ይሻለኛል። ውሰድ በጌታ በኢየሱስ ውሰድ። አንተ በጌታ በኢየሱስ ውሰዱ። እዚህ ጋር በጌታ በኢየሱስ። ይሄ እግዚአብሔር መንፈስ ነው። አንድ ሰው አሜን ይበል። እግዚአብሔር አምላክ በ2013 አብሮ የሚወጣ መልአክ ይሰጣል እያልኩ ነው። የገባው ሰው ካለ አንድ ሰው ጮሆ አሜን ይበል። ስትወጣ አብሮ የሚወጣ፣ ስትገባ አብሮ የሚገባ። አሜን። አንድ ሰው አሜን ይበል። እንኳን ለ2013 የተከፈተ በር ዓመት በሰላም አደረሳችሁ። እግዚአብሔር አምላክ በ2013 መንፈሳዊ እይታዬን ያሳድግ ሚል ሰው እጆቹን ያንሳ፣ እጆቹን ያንሳ፣ እጆቹን ያንሳ። በጌታ በኢየሱስም አይኖቻችሁ በ2013 ይከፈታሉ። አረ አንድ ሰው ጮሆ ይከፈታል ይበል። አረ ይከፈታል በሉ። መጽሐፍ ቅዱስ ላይ በግሪክኛው ሃዛና ማራ የሚባሉ ሌቭሎች ናቸው፣ ደረጃዎች ናቸው። በደንብ ስሙኝ፣ እችን ነገር ተናገሩ። ዳንኤል የነበረበት ሌቭል ሃዛ የሚባለው ሌቭል ላይ ቤሲሲ የነበረ ጊዜ የሆነ ራይ ምናምን የሚያይ ይመስለዋል። ነገሮቹ ሁሉ መንፈስ ዓለም ላይ ቪዥዋላይዝ ናቸው። ማለት የሚጨበጡ ማቴሪያላይዝ አልሆኑም፣ ገና ቪዥዋላይዝ ና ምንም ነገር አልነካም ነበረ። ግን ምዕራፍ 10 ላይ ሲደርስ እኔ ዳንኤል በፍታ የለበሰውን ፊቱ እንደ ፀሐይ የሚያበራውን ድምፁ እንደ ብዙዎች ድምፅ የሆነውን አየው የሚለውን ያየውን ነገር ማራ ይላል በግሪክኛው። ማራ ማለት ነገሮችን ቪዥዋላይዝ ብቻ ሳይሆን ማቴሪያላይዝ ወደ ማድረግ ማደግ ነው። ይሄ ሌቭል ለእኔ ይገባኛል የሚል ሰነፍ ያልሆነ ጴንጤ ብድግ ብሎ ውሰድ አሜን በልና በኢየሱስ ስም አሜን። እግዚአብሔር አምላክ ስሙ ይባረክ። ከዛ ምን ሆነ? እኔ ዳንኤል አይኖቼ ተከፍቶ አየሁ ሲል አጠገቤ ያሉት ግን አላዩም። ነገር ግን ጽኑ ፍርሃትና መንቀጥቀጥ ወደቀባቸው። እሱ ያያል፣ እነሱ አያዩ። ወደዚህ ሌቭል የሚያድግ ሰው አሜን። ዛሬ ክብር ለጌታ ለኢየሱስ የሚሰጥ ሰው አሜን ይበለኝ። በዚህ ሰዓት ኤንጅልስ መልአኮችን ማየት ትጀምራላችሁ። አሜን። ከናንተ መልአክ ጋር ኦፕሬት ማድረግ መስራት ትጀምራላችሁ። ይሄ የመንፈስ ዓለም ሌቭል በኔ ላይ ይገለጥ የሚል ሰው እግዚአብሔር የእንጀራ ልጅ የለውም፣ ለሚፈልግ ሁሉ ይሰጣል። ውሰዱ በኢየሱስ ስም ውሰጅ ውሰጅ ውሰዱ በጌታ በኢየሱስ ስም ሃሌሉያ። አይ ዋንት እኔ ሪሊጂየስ መሆን አስጠልቶኛል የሚል ሰው ሃይማኖተኛ በቃ ጴንጤ መሆን መሄድ አንዳንድ ጊዜ እኮ ይገርመኛል። የእግዚአብሔር ሰው ይገርመኛል። ምን እንደሚገርመኝ ታውቃለህ? የሆነ እዛ ምና መንደር ያለ ጠንቋይ መንፈሱን ዓለም በደንብ ያውቃል፣ ሲሰራ ያውቃል፣ ምን እንደሚያደርግ ያውቃል። እኛ ግን ምንም አናውቅም። እጆቻችሁን አንሱ። አንድ አይኑ እንዲከፈት የሚፈልግ በዛሬ ቀን አንድ አይኑ እንዲከፈት የሚፈልግ ሰው ግዴላችሁም አንድ ሰው እጆቹን ያንሳ። በ2013 ዓመተ ምህረት ይውላችሁ ጴጥሮስ እንዳየ ዳንኤል እንዳየ የምታዩትን ዓለም እየዳሰሳችሁ ከእርሱ ጋር መስራት የተዘጋው ደጆች እንዲከፈት የሚፈልግ ሰው እጆቹን ያንሳና በጌታ በኢየሱስም ቀባኝ በሉ። እስኪ እጆቻችሁን አንሱ። ግድ የለም እንደሞኝ በኢየሱስ ስም እነኚህ እጆች ተቀብተዋል። አይኖቻችሁ ላይ አድርጉ ሁለት እጆቻችሁን። በጌታ በኢየሱስ ስም መንፈሳዊ አይኖቻችሁ ይከፈቱ። በኢየሱስ ስም መንፈስ ዓለም ያለው እውቀት ይታያችሁ ይታወቃችሁ። አሜን። በኢየሱስ ስም በ2013 አሜን። እንግዲህ በሮቹ አውቀው የሚከፈቱ ከሆነ የምሰራው
እግዚአብሔር ከሰጠኝ መልአክ ጋር ነው። አሜን ነው። ያን ጊዜ የጥፋት መልአክቶች አይችሉህም። ያን ጊዜ የጥፋት መልአኮች አይቱልሽም። ለጤናሽ፣ ለትዳር፣ ለቤት፣ ለምናምን የተላከ የጥፋት መንፈስ በሐሞስ አይችልህም። ጮህና አይችልኝም በሉ ባካችሁ። እጆቻችሁን አንሱ እስቲ፣ አንሱ እጆቻችሁን። ግሎሪ። ከነ ስርዓት መግባት አይቻልም። ከነ ገመድ ከነ ጥንቆላ መግባት አይቻልም። እግዚአብሔር አምላክ በሕይወትሽ ላይ ያለውን ነገር ያጸዳል። የተቀመጣችሁ ተነሱ። አንድ ነገር ብቻ አረጋለሁ። እጆቻችሁን አንሱ። አይ ዋንት ቱ ቢ ፍሪ የሚል ሰው፣ ፍሪ ሊበርቲ፣ ነፃነት የሚፈልግ ሰው ልጁ አርነት ቢያወጣው አርነት በውጣት እንደሚያምን። ኦ የተደገመባቸው ሰዎች፣ የተጠነቆለባቸው ሰዎች፣ በመተት የታሰሩ የእግዚአብሔር መንፈስ 14 ጊዜ የተደገመባት ሴት አየሁ። 14 ታይምስ 14 ጊዜ ድግምት ላይ ወላ ያለ ድግምት ላይ ህይወቷን ባዶ አድርገዋል። የድግምት መናፍስቶች ናቸው። የእግዚአብሔር መንፈስ ይሄ የጥፋት መንፈስ ዛሬ እፈጨዋለሁ ብሎኛል። አሜን በሉ። እጆቻችሁን አንሱ። ድግምት ለማለፍ አይቻልም፣ አይቻልም። ፍርሃት ፍርሃት ይላታል፣ ልባቸው ይደነግጣል። ይህንን ቃል እያስተማሩ ናላ በጌታ በኢየሱስ ስም ማንንም ድግምት ምን ድግምት የሚባል ድግምት የሚባል በግራ ያለ በቀኝ ያለ በፊት ያለ ድግምት የሚባል እንዳለይ ናውጣ ካለበት ተለበል ቶሎ ተለበል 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 ቶሎ ቶሎ በጌታ በኢየሱስ ስም። በዚህ ጋር ያለው የእግዚአብሔር እሳት እየወደቀ ያለው አንድ ሰው ጮሆ እሳት ይበለኝ እስቲ። ጂሰስ ወደቀ አምጣው። ኢየስ ጂሰስ ጂሰስ ጂሰስ። እስቲ እጆቻችሁን አንሱ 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 አንሱ። በሐሞዝ ይዘሽው 2013 መግባት አይቻልም፣ አይፈቀድም። ወጋውት ዛሬ። አንድ ሰው እስቲ ሰባት ጊዜ ወጋው ይበል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አው አው አው። ሌላ የቀረ አለ። አንድ እባባ ያለው ሌሊት ሌሊት በህልሟ ይመጣል። yes this is it ና ና አምጣው ወደዚህ። ጂሰስ ክራይስት። እሺ ሌላ እጆቻችሁን አንሱ። ሌላ ልጥራ። እግዚአብሔር አምላክ ስሙ የተባረከ ይሁን። እባብ ነው፣ እባብ ነው። ኤቭሪ ናይት ታይዋለች። ላ ላ ማዱቭሬ ካባዲያማ የሌዋታን መንፈስ። እጆችን አንሳ፣ እጆችን አንሳ፣ አንሳ። ግድ የለም፣ ግድ የለም፣ አንሶ። እያንቀጠቀጣት ነው። አንዲት እህት እያንቀጠ እጇ ይንቀጠቀጣል፣ እጇ ይንቀጠቀጣል፣ ሰውነቷ ይንቀጠቀጣል። የእግዚአብሔር መንፈስ አሁን እያሳየ ነው። መንፈስ አያለው፣ ያንቀጠቅጣታል። ውስጧ እየተረበሸ ነው፣ እየተረበሸ ነው። ናውዳ የስ አምጣት። ያው ይሄ ነው። ጂሰስ አምጣው። ና ና፣ እየጮክ ቶሎ በል በል፣ እየጮክ እየጮክ። ብድግ አድርግ፣ ብድግ አድርጉት። አገልጋዮች አንሱት፣ አይዟችሁ። ወጋው። አንድ ሰው ጮሆ ወጋው ይበል። ጂሰስ። እጆቻችሁን አንሱ። እንደውም ከምድሬ ላይ ከኢትዮጵያ ላይ እጠርጋለሁ፣ የኮሮና መንፈስ ቫይረስ፣ ሰው የሚገል መንፈስ፣ ምድሬ ላይ የሚጋልብ መንፈስ፣ ወረርሽኝ ውጣ በጌታ በኢየሱስ ስም። እሳት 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 በጌታ በኢየሱስ ስም እሳት በኢየሱስ ስም። እነኝን እጆች ቀብቻለሁ። አቧራ እንደሚያራግፍ እላያችሁ ላይ የሚሰማችሁን ነገር ሁሉ በኢየሱስ ስም ብላችሁ እሳት እየጠራችሁ አራግፉ። ከቤታችሁ ላይ ከዘራችሁ ላይ ኢን ዘ ኔም ኦፍ ጂሰስ ክራይስት። የጌታ ደም የኢየሱስ ደም ቤቴ ላይ፣ ትዳሬ ላይ፣ ልጆቼ ላይ፣ ገንዘቤ ላይ፣ ስራዬ ላይ፣ ኑሮዬ ላይ 2012 ተሸክሜው እንደነበረ አልቀጥልም። የተራገፈ ይሆን ችግር መከራ፣ የተራገፈ ይሆን በጌታ በኢየሱስ ስም፣ የተራገፈ ይሆን። አምላኬ እግዚአብሔር ኦይ አመሰግን። የተራገፈ ይሆን። እሳት እያለፈን፣ እሳት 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 በጌታ በኢየሱስ ስም ተራገፈ፣ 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 ተራገፈ። የእግዚአብሔር እሳት፣ የእግዚአብሔር እሳት። ዘርጉ እጆቻችሁን። እንኳን
ለ2013 የተከፈተ በር አመት በሰላም አደረሳችሁ። ቀጥብል ተነስ ቀጥብልና ቆም ጆሮ ላይ ወደ ላይ ቀጥብለ ቆም አንተ እርኩስ ምንድነው ያረካት ንገረኝ ምን አረካት ምንድነው የሰራው ንገረኝ እህ እህ አለሱ ህይወቷን ምን አረከው ምን አረከው ልታበራት ህይወቷን ምስቅልቅል አረከው ተጫወትክባት እ ተጫወትክባት አፍንክ ፈትና ተናገር ተጫወትክባት በደንብ አርጋ ተጫወትክባት ወደኔ ዙር እሺ እንዴት ያረከነ ተጫወትክባት እንዴት አርጋ እ እንዴት አርጋ በሁሉም ያባ በሁሉም ነገር አሃ ትዳሯን ምን አረከው አፈራረስከው ቀጥ ብለቁም እኮ ነው ያልኩ ነው ደዚ በኢየሱስ ስም ቀጥ ብለ እዛ ጋይ ሂድ እዛ ቀጥ ብለቁ እ አፈራረስከው ወደኔ ዙር እንጀራው ምን አረከው ምን አረከው አበለሻሽው እንጀራ ስትጋግር አይወጣላትም አይወጣላትም እኔኝ እስቲ ነኝ እኔ ነኝ look at me እኔ ነኝ ግለጣይ ነኝ ወደኔ you are free in Jesus name በኢየሱስ ስም ነጻ ለጌታ ለኢየሱስ ክርስቶስ ክብር ኢየሱስ የተባረከው ተነሽ እቴ ተነሽ እጆቻችሁን አንሱ በሐሞስ ልክ እንደዚህ ወደቀ ተነሽ እቴ አሜን አይዞሽ ጌታ ይባረክ ማን ነው እሱን ያሰረልሽ ደሞ እንደዚህ ነው እንደመጣሽው አይደለም ማን ነው ታዲያ እዚህ ጋር ያረገው እንዴ ይሄ ቀሚስ የማን ነው ተነሽ ቆሚ ከታ ጋር መጣሽ እቴ አኔ ከናዝሬት ከናዝሬት እዚህ ጋር ቆሚ አይዞሽ ልብሽ ልብስሽ አስቀምጪው እሱ ከናዝሬት የመጣሽው ኢየሱስ የተባረከ ይሁን ከማጋ ነው የምትኖሪው ባለቤቴ ጋር ከትግራይ አምጥቶኝ አሁን ውጪ ብሎ አወጣኝ አባረሽ ስለዚህ ትዳርሽን የበላ መንፈስ እንጀራሽን የራስሽን ጥረት ታርጋለሽ ራስሽን ለመቻል ብዙ ጥረት ታርግ ግን አይሆንልሽም ኢየሱስን አመስግኚ 2012 ዛሬ ተቀበረ አሜን ትያለሽ አሜን ባለቤትሽ ይመጣል አሜን ትያለሽ አሜን ውጪ ነው አይደል ያለሽ አንቺን የመሰለ ልጅ ዝም ብሎ ነው አጣልኝም እንጀራ ጋግራለሁ እንጀራ አይወጣም በሰው ነው ማጋግረው ልፍጥ ጥያል ምጣላ አይወጣልኝም ድፍጥጥ ልብሻል አያችሁ የባሃሙስ መንፈስ ነው ነጻነሽ ለጌታ ለኢየሱስ ክርስቶስ ክብር ኢየሱስ ይባረክ እሺ አንድ ሰው ጆቹን ያንሳ ዛሬ በሉስቲ የጥፋት መንፈስ የባሃሙስ መንፈስ ዛሬ ቀብረው አይ አላላችሁም እዚህ ጋር ቀብረው ከዚህ ወጣለው በፍጹም በ2013 ከኔ ጋራ አይገባ በ2013 እግዚአብሔር ለኔ የተከፈተ በር አዘጋጅቷል ውሰዱ አሜን ሆነ እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ አንሳትሷን ብድጋርግ ጆቻችሁን አንሱ ዛሬ ጠላቶቻችሁ ተወጎ አንድ ሰው አሜን አላለኝም አንድ ሰው አሜን አላለኝም ሄ ፓይተን ነው እባብ ነው እባብ ቀናበል ቀጥብል አሳየኝ እስቲ እንዴት ነው የምታረጋት ልቀቀው ያሳየኝ ልቀቀው አንተ አሳየኝ እንዴት ነው የምታረጋት እሺ ጀግና ነኝ ነው አራ ተው ወደዚህ ተመልከት ምን አረከው የቷል ምን አደረከው ምስቅልቅል አረከው ኦኬ እንዴት አረከው እስቲ አሳይ ለቃቅጅን ምን አረከው የቷል ማጻኗን ዘጋው እንዳትወልድ አሃ ስለዚህ አንበሳ ወንድና አንተ ተዘጋለ እንደዚህ ሁሉ ብታ አንተ ነህ ድፍን አረከው ስለዚህ 2013 አብረ ማለፍ ትፈልጋለህ ይዛት ልትል ዋጋ ኮኔ ተከፈለባት ዋጋ
ኦኬ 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 እኔ ነኝ ወደዚህ እይ አይንን ክፈትና ወደዚህ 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 ዙር ወደዚህ እይ ወደዚህ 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 በጌታ በኢየሱስም ጥላት አሁን ያ ፍሪ ጂሰስ ኔም ልቀቃ ታንክ ዩ ጂሰስ አሜን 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 ነፃ ነሽ እቴ ተነሽ ተነሽ ጌታ ኢየሱስ ክርስቶስ ነፃ አረገሽ ለጌታ ክብር ያለበት ኦ አረ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ዛሬ የእግዚአብሔር ልጅ ኢየሱስ ክርስቶስ የጠላቶቻችሁን ደጅ ሰባብሮታል አረ አንድ ሰው አሜን ይበለኝ የጥፋት መናፍስቶች ንቅል ብለው ወጥተዋል የሚያምን ሰው ብድግ ብሎ እስቲ እስኪ በዚጋ በዚጋ አይ አሜን ክብር ለጌታ ለኢየሱስ ይሁን እንደዚህ ነው ማየው እንደዚህ ነው ማየው እግዚአብሔር አምላክ ዛሬ ለአንድ ሰው ጂካ ሙትራቫዲያማስ ለአንድ ሰው ዛሬ አዲስ ነገር በጆቹ ሲሰጣል ተቀበል አሜን በይና አሜን አትይም ተቀበለው አሜን በልና አሜን በልን የሚያምን ሰው ጮሆ አሜን እዩ እማገለግለው ጌታ መስክሬ ነው እጃችሁ ላይ ውሰዱ ውሰጂ አሜን በይና አሜን ውሰጂ እቴ አሜን በይና ተነሽ እቴ ዚጋኔ ሃሌሉያ ዛጋቁ ምስቲ አይዞሽ እንደፈለጋችሁ ታረጋላችሁ እግዚአብሔር አምላክ ለያችሁ ላይ ቅባት አስቀምጧል አሜን ቆም ስትሉት ይቆማል እስቲ አንድ ሰው አሜን ይበላ አሜን ሲያዝ ብቻ የሚወጣም ይመስላቸው ሰዎች እንደዚህም ጌታ ይባረክ ለነገሩ ይሄ አይገርምም በጣም ብዙ አጋንንቶች እኔ እዚህ ተቀምጬ ካናዳ ላይ እያየሁት እንደዚህ እንደፈለክ አርገው ይያልኩ አሜሪካ ላይ ጌታ ይባረክ አሜን የተጣለውን እንደዚህ እናዘዋለን ጮሁና አሜን በሉ ኢየሱስ ክርስቶስ ጌታ ነው አሜን እስኪ ጮሁ አሜን በሉ አሜን ትንቢት እናገራለሁ እጆቻችሁን ዘርጉ በርግጥ እግዚአብሔር በሰማይ ዓለም ሆኖ በምድር እላያችን ላይ ባስቀመጠው ቅባት ወደ ወደድነው እንድናረግ እግዚአብሔር አፋችን ላይ ቅባት አስቀምጦ ከሆነ ያም ጋኔን ያበደ ወጥቶ ከሆነ ዛሬ ቃል እናገራለሁ እሱን አስወጥቼ እንደሆነ ወደናንተ ግን የተከፈተ በር እንዲሆን አዝዣለሁ አሜን ወሰዱ አሜን መጥቷል አሜን እንዴ ብዬ እንደምናገር አላቀም ጌታን አመስግኑ እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ ተነስ ቀም ቀጥ በለቁ ብድግበል ቀጥ በለ ተነስ ቀጥ በለቁ ቀጥ ብድግበል ብድግ በግር በኢየሱስም አዝዣለሁ ሂድዛ ጋቁም ተራመድ ወደፊት ቀጥ በለ ወደፊት ዘርጉጃችሁን ዙራው ወደኔ ዙራው ወደኔ ምንድነው ያረካት ንገረኝ ምን አረካት ምን አረካት? በጌታ በኢየሱስ ክርስቶስ ስም ልቀቃትና you are going ጭንቅላቷን ብቻ ጠብቅ thank you jesus Amen. Go! You are free in Jesus name. By Jesus name. Amen. ያኛውን አስነሳልኝ. Amen. አይዞሽ. ደህና ነሽ? እንደምን ነሽ? ብድግ ብላ ከንቅልፍ እንደሚነሳ ማን ነው ስምሽ? ስምሽ ማን ነው እቴ? አይዞሽ. ንገሪኝ ስምሽን. ማን ነው ስምሽ? ኢየሩስ. ጌታ ኢየሱስ ክርስቶስ ደርሶልሻል. አይዞሽ. አሜን አባቴ ነው አሜን እሱ ነው እስከ ልጅነቴ ጀምሮ ተከትሎ የሙስሊሞች ቤተሰብ ነኝ አይዞሽ ተነሽ አይዞሽ
አይዞሽ እህቴ አይዞሽ። ያ ያሰቃየሽ 2000 ያለችው ሀገር የለም። እኚህ ነን ኢየሩስ እኔ ነኝ። አይዞሽ አይዞሽ። በጣም ነው ወዲ አንተ። እኔም በጣም ነው ወዲ ጌታ ነው። ቴንክ ዩ ጂሰስ ያዛት ጂሰስ ክራይስት ኦፍ ናዝሬት። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እጆቻችሁን አንሱ። ትንቢት እናገራለሁ። እናንተን እስከ 2012 መጨረሻ የተከተላችሁ ዛሬ በሐሞስ ተቀበረ። አሜን አላለኝም ግን አንድ ሰው ዜሮ ተቀበይ በጌታ በኢየሱስ ስም። ውሰጂ ውሰዱ ውሰዱ በኢየሱስ ስም። ይሄ ከፍታ አመታችሁ ነው። አንሳው ይሄንን መንፈስ ነይ ኢየሱስን አመስግኝ። እዩ ጌታ ኢየሱስ ይባርክሽ። እንኳን ለ2013 የተከፈተ በር አመት በሰላም አደረሳችሁ። እዚች እህቴ ላይ ድረግ የሚያስጨስ ነገር አያለው። የሚያስጨስ የክብ ነገር ይዛ ያስጨሳታል። ቅጠል ያስበላታል፣ ያስጨሳታል። you will see what will be happen እዛ አማራ ምድር ላይ የተሰራ ድግምታ ያለው ላይዋ ላይ ሰው እንዳትሆን የተሰራ ድግምታ አለ። አያዋለሁ መንፈሱ ከዛ ስመጣ እየነገረኝ ነው። በላንተ ለእግዚአብሔር ለኢየሱስ ክርስቶስ ክብር ጌታ ይባረክ። ና ና ወደዚህ አምጣው። ሉክ አረፋ አፏን ውሰድልኝ። ሉክ የሚተፋው መርዝ እየወጣላት ነው። መርዝ እየወጣላት ነው። ምን አረካት? ምን አረካት? ቶሎ በል ንገረኝ። ምን አረካት? እሺ ምን አረካት? ህይወቷን ምስቅልቅል አረከው፣ ባዶ አረከው፣ ተጫወትክባት። ተቆጥቷል። ኦኬ ኦኬ ኦኬ። ሉክ ሚ ወደዚህ። ሉክ አት ሚ ወደኔ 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 ተመልከት። ልቀቃትና you are free Jesus Christ of Nazareth. ለጌታ ለኢየሱስ ክርስቶስ ክብር ስጡ። የአምላኬ መንፈስ የጌታ መንፈስ she is delivered, she is free. ነጻ ነጻ ነጻ። ጌታ ኢየሱስ ነጻ አረጋት። ሉክ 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 የማጨበጭብ ሰው ለጌታ ክብር የማጨበጭብ ሰው በጣም ነው የሚገርመው። ግን ጌታ ዛሬ ድንቅ ነገር አድርጎልኛል የሚል ሰው ለ2013 እግዚአብሔር ምልክት እየሰጣችሁ ነው። ተከፈተ። እህቴ ተነሺ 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 ተነሺ። እንዴት እንደምታምር ተመልከቷት። ግን ዲመን አጋንንት ይጫወትባታል። ይውጣላት ታልቅስና ተሰቃይታ። ኢየሱስ ጌታ ነው። ክብሪያዩ እንደኔ ማነው? ወጊያዩ አረ እንደኔ ማነው? ክብሪያዩ እንደኔ ማነው? ወጊያዩ ሰማያትም ይስሙ ይስሙ ምድር ታስተጋባ ከኛውን ቀኔ ያለኝን ምስጋና የከንፈሬን ፍሬ ፍሬ በፊቱ ላፍስሰ ትላንት እንዳዜምኩኝ ደስታዬ ባንተው ነው። ባንተ የተረዳ የታሰበ ሰው ጌታ እንደኔ ማነው? እንደኔ ማነው? ወጊያዩ አረ እንደኔ ማነው? ክብሪያዩ አለ። ይህ መዝሙር ለእህቴ ነው የዘመርኩት። ጌታ ነው ዘምርላት ያለኝ። እንደኔ ማነው? ክብሪያዩ አረ እንደኔ ማነው? ወጊያዩ እንደኔ ማነው? ክብሪያዩ ኢየሱስ
እንደ ኢየሱስ ያለ ማንንም የለም ባክ ባክ ማንንም የለም አሜን በለኝ ግድል የኖር ነው የደረስ ነው ሁሉን በሁሉ ባደረገው በእግዚአብሔር ልጅ በክርስቶስ ኢየሱስ ነው ሃሌሉያ እጆቻችሁን አንሱ ይሄ ለእናንተም ነው ባለውለታችሁ እኮ ነው እኔ ለመዘመር ብዬ አይደለም ግድላችሁም መዘምረው ሃሌሉያ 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 ሰይ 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 ሰማይ ይስማ ምስጋናህን ምድርም ትስማ እልልታሽን አሜን ሲጨቻችሁን አንሱ እግዚአብሔር አንደኛ ነገር እግዚአብሔር አደረገልኝ እግዚአብሔር እኔም ደስ አለ እግዚአብሔር ይባረክልኝ እግዚአብሔር ገራሚ ነገር እግዚአብሔር አደረገልኝ እግዚአብሔር እኔም ደስ አለ እግዚአብሔር ይባረክልህ እከዛጅት ውሃ እንዳሉ መጣልኝ ጌታዬ መከራው አለፈ ሐዘንም በላዬ ኢየሱስ ሲመጣ የማይሆን ምን አለ ምስግኖ ታስቦ አደባባይ ቆመ ጌታዬ ባለውለታዬ ጌታዬ ባለውለታዬ ጌታዬ ባለውለታዬ ጌታዬ ባለውለታዬ መከራ በሆነብሽ ጊዜ ጌታ ጥሏታል ብለው አሉ ድቅድቅ ጨለማ የሚያበራ እግዚአብሔር አለ ካንቺ ጋር መከራ በሆነብህ ጊዜ ጌታ ጥሎታል ብለው አሉ ድቅድቅ ጨለማ የሚያበራ እግዚአብሔር አለ ካንተ ጋር እግዚአብሔር አለ ከኛ ጋር እግዚአብሔር አለ ከኛ ጋር እልልታ ውበት ዝናህን አይቼ ልቤ ተሸንፏል ልቤ ተሸንፏል አቤት እኔ ኢየሱስን አይቼ ልቤ ረብሏል ልቤ ረብሏል አይታየኝም ሲተነሱ ተነሱ ሁላችሁም ተነሱ ኢየሱስ ይባረክ ማካዲያ ቦክሎ ፕሮዲያ አሜን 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 እሳይ በል ውስጥ አንድ ጊዜ ጮህና I feel the presence of God የእግዚአብሔር ህልውና በኃይል በዚህ ቤት አለ ዛሬ የምትናገሩ ቃል ሁሉ ይሆናል ይሰራል ይደረጋል ለጌታ እልልታ ያለው ሰው ውበት ግርማ ሆነ አይቼ ልቤ ተሸነፈዋል ውስጤ ተሸነፈዋል እኔ ኢየሱስን አግኝቼ ቤቴም ተረጋጋ ውስጤም ተረጋጋ አይታየኝም ሌላ ሌላ አይታየኝም አይታየኝ ጨብጨብ ያለው ሲልልታ ያለው ለጌታ አይታየኝ አይታየኝም ሌላ ሌላ አይታየኝም አይታየኝም ሌላ ሌላ አይታየኝም ውበት ግርማ ሆነ አይቼ ውስጤ ተሸነፈ ልቤ ተሸነፈ እኔ ኢየሱስን አግኝቼ ቤቴም አማረበት ውስጤም አማረበት አይታየኝም ሌላ ሌላ አይታየኝም አይታየኝ እልልታ ያለው ማነው እስቲ እልልታ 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 አይታየኝም ሌላ ሌላ አይታየኝ አይታየኝ
እቴ እንኳን ደስ አለሽ እንኳን ደስ አለሽ እንኳን አብሮ ደስ አለና ቲም ህይወትሽ አንድ ብሎ ዛሬ አንድ ብሎ ዛሬ ይጀምራል አሜን ትያለሽ አሜን አራ አሜን በይ በምድር አሜን በሰማይ ላንቺ ይሁን ይባላል አሜን ትያለሽ እግዚአብሔር አምላክ ከማንኛውም ሱሳሱስ ነገር ሲፈታሽ አየው አሜን አልሽ ወይ አሜን ተፈተሻል አሜን ተፈተሻል አሜን እኝኔ አሜን ሱስ ተፈተሻል ያቺ ነገር እውነት ነው እውነት ነው ለጌታ ክብር ስጡ ለኢየሱስ ክብር አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ አለኝ ደስ ደስ አለኝ ኢየሱስ ጀምጀም ያለው እስቲ አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ አለኝ ደስ ደስ አለኝ ጀምጀም ያለው ጌታ እስቲ አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ አሜን እቴ አንድ ነገር ልጠይቅሽ የት ሀገር ነው የተወለድሽው አቤት ወሎ አይሰማም ወሎ ነው የተወለድሽው የወሎ ልጅ ተመልከቷት እቺን የመሰለች ልጅ ነው የሚጫወትባት ከአፏ መርዝ እየወጣ ነበር ቀድም አይታቸዋል አይደለም አይታቸዋል ዛሬ ማነው ስምሽ ሶሲ ለዘላለም ተፈታለች ለጌታ ክብር ለኢየሱስ ክርስቶስ ክብር አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ እስቲ ባሉት እስቲ ባሉት ባሉት እስቲ ያጨበጨባችሁ ያጨበጨባችሁ እስቲ አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ እልልት ያለው ማነው ጭብጨባ ለጌታ አለኝ ደስ ደስ አለኝ ኢየሱስ የኔን አስለኝ እልልት ያለው ጭብጨባ ያለው እስቲ ለጌታ ኢየሱስ አለልኝ ለኔ አለልኔ አሜን እቺቴ ምስክርነት መመስከር ፈልጋለሁ ነው የምትለው እኔ ደግሞ ሰዓት ስለሌለ ምን አለ ሌላ ጊዜ ስል አንድ ነገር እንኳን ልናገር አለች እስኪ አንድ ነገር እንኳን ትናገር በጣም መናገር ማለት ቃላት የለኝ እኔ ለ9 አመት ታስረል 9 አመት 9 አመት ሙሉ ሰላም ደስታ ምንም ነገር የለኝም በቃ ሁሌ ነው ማለቀ ሰው ሁሌ ነው ማነበው ጌታን ግን ታቂ ነበር አታቂም ጌታን አታቂም አታቂም ቆይ አትሰሙ አላሰማ በቃ ይሄ ነው ለጌታ ጭብጨባ አረ ለጌታ ክብርና ልልታ ያለው ሰው ኢየሱስ ይባረክ ስሙኝ ወይት ስሙኝ አጠገባችሁ ያለውን ሰው ዛሬ እግዚአብሔር አምላክ በርግጥ እዚ ኖሮ አይቼ ከሆነ 2013 እጄ ገባ አራጀ ገባ እቺ እህቴ ግን 9 አመት ታስሬ ነበር የኔ ህይወት አይደለም ዛሬ ግን ጌታ ደረሰልኝ አይታየኝም ሌላ አይታየኝም ሌላ አይታየኝ ሃሌሉያ ግርማ ሆነ አይቼ ውስጤም ተሸነፈ ልቤም ተሸነፈ እኔ ስንኩሴን አይቼ ውስጤም ርፋለ ቤቴም ርፋለ አይታየኝም ሌላ ኢየሱስ የተባረከ ይሁን ስሙኝ እየሰማችሁ ነው
ልቀጥል ወይ? እየሰማችሁ ነው ግን እናንተ? እየሰማችሁ ገኖ? ኢየሱስ ያድናል አያድንም? መቼም ጥያቄ ሊሆን አይገባም። አሜን ነው? እናንተ ላይ ትንቢት መናገር ፈልጋለሁ። እጆቻችሁን አንሱ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።